Mengizem Media. Mengizem Media. ሰላም ጤና ይስጥልኝ የምንጊዜ ሚዲያ ፕሮግራም ተከታታዮች። መንግስት የህግ ማስከበር ሲል የጠራውንና በርካታ የሚዲያ ሰዎች፣ አክቲቪስቶች፣ ፋኖችና መምህራን እየታሰሩ ያሉበትን ዘመቻ በተመለከተ የተለያዩ ዝግጅቶችን ስናቀርብ እንደነበር ይታወቃል። ዛሬ ደግሞ በዚህ ጉዳይና ሌሎች ወቅታዊ ጉዳዮች ላይ ሐሳባቸውን እንዲያካፍሉን ሁለት እንግዶች ጋብዣለሁ። በሀገራዊ ጉዳዮች ላይ ንቁ ተሳታፊ የሆኑት የህግ ባለሙያው ዶክተር ፍጹም አቻሚልህና የስታቲስቲክስ ባለሙያው አቶ ጌታነህ ካሳሁን እንግዶቼ ናቸው። እንድትከታተሉ እንጋብዛለሁ። እንግዶቼ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ። እሺ፣ መንግስት እንግዲህ የህግ ማስከበር ስላለው ዘመቻ በሰፊው እንመጣበታለን። ከዛ በፊት ግን እንደው አጠቃላይ ሀገራችን አሁን ያለችበትን ሁኔታ በተመለከተ የሚሰማችሁን ምን እንደምታስቡ ከሱ ብንጀምር ደስ ይለኛልና ከዚህን ጀምር እስኪ ዶክተር ፍጹም። አሁን ኢትዮጵያ ያለችበት ሁኔታ አንድ የፌደራል መንግስት ነኝ አለ በህግ ማስከበር ዘመቻ ስም የኢትዮጵያ ዋልታና ማገር በሆነው አንደኛው ክፍለ ሀገር ውስጥ ያሉ በታሪክም አገርን ሲያስከብሩ የነበሩ ከመንግስት ስንቅም ትጥቅም ሳይጠይቁ አገርን ሲከላከሉ የነበሩ እስካሁንም ድረስ የሚከላከሉ ወይም በስማቸው ፋኖ ተብሎ ለማሳደድ እና የራሱን እድሜ ለማራዘም የሚያደርገው እንቅስቃሴ ነው። ይህ እንግዲህ የፌዴራል መንግስት ሰብየው የሚያደርገው እንቅስቃሴ ነው። በሌላ በኩል ደግሞ የትግራይ ተገንጣይ ኃይሎች የጦርነት ፍላጎታቸው ጥማቸውን ስላረካላቸው ሌላ ጦርነት እያደረጉ ነው፣ ደግሞ እንመጣለንም እንደገና እንኖራለን እያሉ እያስፈራሩ ነው። ይሄ ባለበት ሁኔታ የሌላው የኢትዮጵያ አካባቢም እንደዚህ በሰፊውም ወይም ደግሞ ከበሬጅም ባያገኝ ብዙ አይነት የሰብአዊ መብት ገፈፋዎች የሚካሄዱበት ቦታ ነው ደቡብ የኢትዮጵያ ክልል። ያም ሆነ ግን አዚፍ ይሄ ሌላ ሀገር እንደሚካሄድ እዛ አካባቢ ያለው የፖለቲከኛ ስብስም ሆነ የአንቂው ወይንም ደግሞ ኤሊቱ ይሄን በተመለከተ ምንም አይነት እንቅስቃሴ ሲያደርግ አታይም። የፌደራል መንግስቱ ግን በጅምላ የፋኖ የተባሉትን የፋኖ ደጋፊ ምላቸውን ግለሰቦች፣ ስብስቦች፣ ጋዜጠኞች፣ አንቂዎች አገሪቱን ለመፍረስ ያዳነ ጀነራል ሳይቀር ታፍኖ በምን አይነት ወንጀል እንደተጠረጠረም ባናቅም እስር ቤት ነው ያለው። ሌሎቹም ደግሞ እንግዲህ ልክ ኢትዮጵያ ሀገሬ ሞኝ ነች ተላላ የሞተልሽ ቀርቶ የገደለች በላ እንደሚባለው ትናንት ለኢትዮጵያ አንድነት ነፍጥ ይዘው የወጡ ሰዎች ዛሬ የራሳቸውን ህይወት እና የቤተሰቦቻቸውን ህይወት ለማዳን በዱር በገደሉ የሚንከራተቱበት ሁኔታ ነው ያለው እና ይሄ በጣም አሳዛኝ ሁኔታ ነው። አስፈሪ ሁኔታ ነው። ከአገሪቱ ካለችበት የኢኮኖሚም የምንም አንጻር ይሄ ነገር አስፈላጊ ነው ወይ? የአብይ አህመድና የረጅሙን እድሜ ለማራዘም እንደዚህ አይነት ነገር በእውነት ተቀባይነት አለው ወይ? ራሱን የአብይንስ ለጅስ መሲ ኮሽን አያደርገውም ወይ የሚል እሳቤ ነው። እሺ፣ ወደ አንተ ልምጣና ጌታነህ፣ እንዳልኩት ወደ ዝርዝር እንገባበታለን። መጀመሪያ ግን እስኪ አጠቃላይ ሁኔታው ላይ ያለህ እይታ ምን ይመስላል አሁን ሀገራችን ያለችበትን? እሺ፣ አመሰግናለሁ ሪዮት። አሁን ያለንበት ሁኔታ ወያኔ ሊወድቅ አንድ አመት ወይ ሁለት አመት በፊት የነበረውን ሁኔታ ነው የሚያስታውሰኝ። ልክ እንደ ወያኔ ሰዎች ይታፈናሉ፣ እንደ ወያኔ ጊዜ ሰዎች ይገደላሉ፣ ነፃ እርምጃ ተጀምሯል በተወሰነ ደረጃ።
ምንድን ነው የውሸት ክስ ይደረደራል። ኦንሊ ቲንግ ኢዝ አሁን የውሸቱ ክስ ፎቶ ኮፒ ፔስት ነው። በፊት ትንሽ መንግስት የሚባል የወያኔ ጊዜ ትንሽ በብቃት ደረጃ ካየ ነው የነዛ ይሻል ነበር። አትሊስት የውሸት ክስ እንኳን የሆነ ነገር ማዘጋጀት ይችሉ ነበር። እነዚህ ዝም ብሎ ኮፒ ፔስት ነው። መንግስትን ከህዝቡ ጋር ልታጣላ ነው፣ መንግስትን ከእንደዚህ ምናምን የሚል ተራ ነገር ማለት ነው። እና እዛ ድረስ የደረስንበት ነው። እና ይሄ በኦህዴድ ኦነግ የሚመራው በጠቅላይ ሚኒስትር አብይ የሚመራው የኦህዴድ መንግስት ዘረኛ አምባገነን ሁኗል። አሁን ሌላ ሊገለጽ የሚችልበት እንትን የለም። ይሄ ደግሞ የመጣው ሁኔታዎች አስገዳጅ ሁኖ ምናምን ሳይሆን በምርጫ የተደረገ ነው። ማስፈጸም የሚፈልጉት የፖለቲካ ምንድን ነው ውሳኔ አለ፣ መተግበር የሚፈልጉት እንትን አለ። ስለዚህ ያንን መተግበር የሚፈልጉትን ነገር ሊቀናቀነን የሚችል ሊያስቆመን የሚችል ሊገዳደረን የሚችል አማራ ኃይል ነው ብለው ስለሚገምቱ በአሁኑ ሰዓት ለአማራ የሚቆረቆሩ ጋዜጠኞች፣ ዩኒቨርሲቲ ውስጥ ያሉ ሰዎች፣ አማራ ልዩ ኃይል የነበሩ አዛዦች ከጀነራል ተፈራ ጀምሮ አማራ ልዩ ኃይል ውስጥ ያሉ ይቆረቆራሉ፣ ንቃት አላቸው የተባሉ በሙሉ የሚባረሩበት፣ አብዛኞቹ የታሰሩበት፣ አንድ ሺህ ምናምን ካንሰር የሚባል በአዴናል የሱ አንዱ የሱ ባለስልጣን እንደተናገረው 1000 ምናምን የሆኑ የጸጥታ አካላት ታስረዋል ብሏል። እና ስለዚህ እዚህ ላይ ያሉት ይሄ የሚደረገው ግን ይሄ ሁሉ ነገር እየተደረገ ያለው በኦነግ በኦህዴድ ውሳኔ እና በጠቅላይ ሚኒስትሩ አስከባሪነት ነው። ይሄ ከወያኔ ጋርም ይሄ ኮንፌደራል አሬንጅመንት የሚሉት ሁለቱ ድርድር እያካሄዱ ናቸው። ይህ ድርድር ደግሞ የጋራ በታክቲካል ነው እንጂ ልዩነታቸው በፊትም ቢሆን በስትራቴጂክ ጉዳይ ላይ ጠብ የላቸውም። በህገ መንግስቱ በዘር ፌዴራሊዝም በጣም ይስማማሉ። አማራ ጠላትን በሚለው ይስማማሉ። በተሰርተን ኤክስተንት ራሳቸውን የመሰለች ኢትዮጵያ መስራት አለበዛ ማፍረስ በሚለው ይስማማሉ። ስለዚህ የተጣሉት ማን ከላይ ይሁን በሚለው ነው፣ በስልጣንና በመዝረፍ ነው። ስለዚህ በዛ ጦርነት ሂደዋል። ነገር ግን ያንን ጦርነት በአንዱ ኮምፕሊትሊ በወያኔ መሸነፍ ወይም በወያኔ መጥፋት ቢጠቃለል የማይፈልጉ ሰዎች አሉ። በፊት መቀሌ ሲገባም ምንድነው ኦህዴድ ይግባ እንጂ ኦፌኮ ኦነግ በጣም ነበር የሚቃወሙት። ውግንናቸው ከወያኔ ጋር ከህወሓት ጋር ነው የነበረው። እነ መራራ ጉዲና ወያኔ ሰሜን ሸዋ ደርሶ የሽግግር መንግስት እናቋቁማለን ኦሮሚያ ላይ ብለው ነው። ስለዚህ እነዚ አሁን አንድ ላይ ሆነዋል። በፊት የተወሰነ ልዩነት ያላቸው ይመስል ነበር። በጀዋር የሚመራው ኦፌኮም በአህመዲን ጀበል የሚመራው የአክራሪው የአይመን አልዛዋሪው ግሩፕም በሌላኛው የሚመራው በጠቅላይ ሚኒስትር አብይ የሚመራው እነዚህን ደግሞ በመሀል ሆኖ የሚጠረንፉት እነ አባዱላ እነ ሌንጮ ለታ እነ ዲማ ነጎ ምናምን ይህን ሁሉ አንድ ላይ ናቸው። ስለዚህ በአጠቃላይ የኦሮሞ የፖለቲካ ኃይሎች ተስማምተውበት የሚደረግ አፈናና አምባገነን ዘረኝነት የሆነ አምባገነን ነው። እዛ ነው እንግዲህ ያለንበት ሁኔታ፣ እዚህ ነው የደረስነው ማለት ነው። እሺ ጌታና፣ አሁን ያልከው ላይ በተመለከተ ጥያቄዎች ይኖሩኛል። ወደ ፍጹም ልመለስና ምንድን ነው አላማው ብለህ ነው የምታስበው? በመንግስት በኩል የተቀመጠ አለ የህግ ማስከበር ስራ ነው እየሰራው ያለሁት አላማዎቹም ብሎ ያስቀመጣቸው አሉ። አንደኛው ሊወረን ይችላል የአማራ ክልል መንግስት የተለያዩ ኃላፊዎች አላማውን ሲያስቀምጡ የህግ ማስከበር ያሉትን ጠላት ሊወረን ይችላል፣ ዝግጅት እያደረገ ነው፣ ያው ህወሓትን ለማለት ነው። ስለዚህ የውስጥ አንድነታችንን መጠበቅ አለብን። ለዛ ደግሞ ለውስጥ አንድነት እንቅፋት ሊሆኑ የሚችሉ ኃይሎችን በሙሉ የማስወገድ የማስተካከል ስራ መስራት አለብን። ሌላው ደግሞ በተደጋጋሚ ሲጠየቅ የነበረ የጸጥታ ጉዳይ ነበር፣ ህግ አስከብሩልን የሚል ጥያቄ ነበር። ያንን እየሰራን ነው እያሉ ያስቀመጧቸው አላማዎች አሉ።
እነዚህን ዓላማዎች እንዴት ታያቸዋለ? በአንተ በኩልስ እነዚህን ዓላማዎች ልክ አይደሉም ብለህ ካሰብ ከምታስቀምጣቸው የዚህ የህግ ማስከበር ዘመቻ ያሉትን አንተ ምንድን ነው ዓላማቸው ነው የምትለው? እስኪ እሱ ላይ ደግሞ ዓላማቸው አሁን ጌታ ነህ እንዳለው ይሄ የኢትዮጵያ መንግስት ዛሬ የኦሮሞ የፖለቲካ ኃይሎች የፊል ሃርሞኒክ ኦርኬስትራ መንግስት ነው ማለት ነው። ይሄ መንግስት ፓርትነሮች አሉት። የአብይ አህመድ መንግስት የሱ ሎሌና አሽከር አስፈጻሚ አጎብዳጅ የባዕዴን ስብስብ አለ። ድሮ የበረከት ስምኦን የሰራው ያቀደው እንደ ችግኝ ያፈላው የባዕዴን ስብስብ ለአብይ አህመድ ፓርትነር ሆኖታል። ፓርትነርም የሆነበት ምክንያት ምንድን ነው? ወረዳ ያለው ባዕዴን ዞን መሄድ ይፈልጋል። የዞን ባለስልጣን መሆን ይፈልጋል። ዞን ያለው ባዕዴን ክልል ባህር ዳር መጥቶ ስልጣን መያዝ ይፈልጋል። ባህር ዳር ያለው ባዕዴን አዲስ አበባ መጥቶ ስልጣን መያዝ ይፈልጋል። አዲስ አበባ ያለው ባዕዴን ደግሞ ካለችው ትንሽ የሚኒስትር ዴታ ቦታ ሚኒስትር ወይም ደግሞ ትልቅ የሚኒስትር ቦታ ብቻ። በአጠቃላይ እነዚህ በሙሉ የባዕዴን ስብስቦች ለአማራም ሆነ ለኢትዮጵያ ሳይሆን የሚያስቡት የአብይ አህመድን ተቀባይነት፣ አብይ አህመድ እነሱ እንዲያሞግሳቸው ስልጣን እንዲሰጣቸው እዛ ላይ ነው ውድድሩ። አብይ አህመድ እንዲወዳቸው እና ስልጣን እንዲሰጣቸው። በዚህ ምክንያት የአብይ አህመድ ያላቸውን በሙሉ ያደርጋሉ። እታች ያለው ከላይ ጀምሮ እስከ ወረዳ ያለው የባዕዴን ስብስብ ይሄ በዚህ ሁኔታ ይሄ በሚሆንበት ጊዜ ደግሞ ወያኔ ከበሮ እየመጣ እየጨፈረ ነው። ምክንያቱም ዋናው የወያኔ ጠላቶች እየታሰሩለት እየተሳደዱለት በሩ ክፍት ነው የሆነለት። በዚህ ሁኔታ ጠላት አንደኛ ወያኔ እንግዲህ ወያኔ ነው እንግዲህ ጠላት የሚለው ግን ወያኔ መጥቶ ቢወር ለወያኔ ነው እንጂ በር እየከፈቱለት ያለው ወያኔ እንዳያሸንፍ ወይ ወያኔ እንዳይዝ ግድግዳ ወይም ደግሞ የሆነ የዲፌንስ ሜካኒዝም እየገነቡለት አይደለም። ሰው ውሸት ነው። ስለዚህ ቀደምም እንዳለው ጌታነህ የኢትዮጵያ ዋነኛ የዚህ ሁሉ ችግር ምንጩ ይሄ ህገ መንግስቱ ነው። በዚህ ህገ መንግስት ጋር ግን የኦሮሞ ፓርቲዎችም ይሁን ኦህዴድም ይሁን ወያኔ ምንም ልዩነት የላቸውም። ይሄን የህገ መንግስት ስርዓት ነው መቀጠል የሚፈልጉት። አንድ አራት ዓመት ሙሉ ስልጣን ላይ ሲቀመጥ አብይ ይህን ህገ መንግስት ለመለወጥ ያደረጋቸው እንቅስቃሴዎች የሉም። ስለዚህ ይህ አሁን እየተካሄደ ያለው ነገር የጠላት ሊወረን ይችላል፣ በውስጥ አንድነታችንን እንጠብቅ። አንድነታችንን የሚጠበቅበት ምክንያት የለም። 4000 ሰው አስረሽ አሉ የተባሉ የልዩ ኃይል አባላቶችሽ እና መሪዎቹን አስረሽ የአንድነትን መጠበቅ የሚባል የለም። ስለዚህ ቤዚክሊ የጸጥታ ጉዳይም አይደለም ማለት የጸጥታ ጉዳይ የወንጀል ጉዳይ ቢሆን መጀመሪያ ከአዲስ አበባ ትጀምራለች፣ ዋናው ከካፒታሉ። ሁለተኛ ነገር ደግሞ ሰዎች በዘራቸው ምክንያት በቋንቋቸው ምክንያት የናዚን በሚያሳውስ ሁኔታ እየተገደሉ ከቦታቸው ከሚኖሩበት እየተፈናቀሉ ከእርሻቸው እየተፈናቀሉ እህላቸው ከብታቸው ምናቸው እየተዘረፈ ቤታቸው እየተቃጠለ የሚሰደዱበት ኦሮሚያ መከራ የሚያዩበት የደቡብ ክልል አማሮችን፣ ትግሮችን፣ ኮንሶዎችን እያሰብን ማለቴ ነው ባለበት ሁኔታ እዛ ነው እንጂ እንደዚህ አይነት ነገሩን የምታደርጊው ወደ አማራ ክልል አይደለም ማለቴ ነው። ይሄ ነው የተባለ ስታስቲክስ ወይም ደግሞ የዘረፋ ወይም የሎለስነስ የኢትዮጵያ መንግስት አላሳየም፣ እስካሁን አላሳየም። ኖ ስታስቲክስ መረጃ የለም ማለቴ ነው። ስለዚህ ይሄ ዝም ብሎ የዳቦ ስም ተሰጥቶት ለአብይ አህመድ እና ባዕዴኖች ካምፈርት ኖሯቸው እንደፈለጉ እንዲገዙ እና በኋላ ከቲፒኤልኤፍ ጋር ከህወሓት ጋር ለሚደረገው ስምምነት የዌስተርኖች የሚደግፉት ስምምነትን ለማጽደቅ እና አብይ አህመድም ተንሰራፍቶ እንዲኖር እነ ደብረጽዮንም ፌስ ሴቪንግ ነገር እንዲያገኙ የሚደረግ ጥርጊያ መንገድ ነው። ለዚህ ነው 4000 ሰው ያለ የታሰረው እና ይሄ በታሪክ እንደገና በተለይ ጎጃም አካባቢ በታሪክ ለሶስተኛ ጊዜ ከፌደራል ከአዲስ አበባ መንግስት ሄዶ
ሰዎችን ሲጨፈጨፍ ማለት ነው። በየቦታው ሰዎች የተገደሉ ነው። ኢንዲስክሪሚኔትሊ ግድያ የተካሄደ ነው። መንግስቱ ኃይለማርያምም ኃይለ ስላሴም በሄሊኮፕተር ነው እንግዲህ በሄሊኮፕተር ሳይቀር ነው እዛ ከጨፍጨፋ ያካሄዱት። አሁን ደግሞ እንግዲህ አብይ አህመድ ድሮኑን ተጠቅሞ እንደዛ ሊጨፈጨፍ ነው። በመንግስቱ ጊዜ በኢሃፓስም በመሬት ፊውዳሎችም በጣም ብዙ በሺዎች የሚቆጠሩ ሰዎች ተገለዋል። በኃይለ ስላሴም ጊዜ እንደዚህ ሬዚስታንስ የነበረ ጊዜ አሁን ለሶስተኛ ጊዜ ይሄን ብሬድ ባስኬት የሆነውን ኤሪያ እና ለኢትዮጵያ አንድነት ሲዋጋ የነበረውን የፋኖ ስብስብን ለመጨፍጨፍ ከባድ የሆነ እንቅስቃሴ እየተካሄደ ነው። ውዝ ኢምፒዩኒቲ እና ይሄ በምንም አይነት መንገድ የህግ ማስከበር ዘመቻ የሚባለውን ዴፊኒሽንም አያሟላም። የሚከበርም ህግ የለም። የተጣ ማለት እንደዚህ አውትስፕሬድ የሆነ በጣም ብዙ ክሪሚናል አክቲቪቲ ተፈጽሞ የፌዴራል መንግስቱ ይህን ሁሉ ሀይል ይዞ የሚሄድበት እና ከወንጀል ጋር ግንኙነት የሌላቸውን ሰዎች የሚያስርበት እና የሚያሳድድበት ምክንያት አይደለም። ተፈራ ጀነራል ተፈራ ከዚህ እነሱ ከሚሉት ከደረቅ ወንጀል ጋር የተያዘ ወይም ሌሎቹ ማለት ነው ሲሰሩ አላየንም። ስለዚህ ይሄ ቤዚክሊ የአብይ አህመድን እና የእሱን ሎሌ የሆኑትን በአዴኖች ስልጣን እድሜ ማራዘሚያ እና ለወያኔ መንገድ ለመጥረግ የሚካሄድ እንቅስቃሴ ብዬ ነው የማስበው እንጂ ምንም አይነት ከህግ ማስከበር ዘመቻ ጋር የተያዘ እንቅስቃሴ አይደለም ብዬ ነው የማስበው። እሺ፣ እንግዲህ በመሀል አንዳችሁ ሌላችሁም ላይ ጣልቃ የተገባ መወያየት መነጋገር እንችላለን። ሀሳብ ሲኖራችሁ እንደሱ ብናደርግ የበለጠ ቆንጆ ነው ብዬ አስባለሁ። ጌታነህ ያልከው ላይ ቅድም ያው ብዙ ልዩነቶች አሉኝ፣ የግድ መስማማት የለብንም ለመወያየት ግን ያልክበትን ምክንያት ጥቂት ብታስረዳን ብዬ አስባለሁኝ። የተለያዩ የኦሮሞ የፖለቲካ ኃይሎች እዚህ ውስጥ እንዳሉበት ተናግረሃል እና አዎ፣ ራሱ ኦህዴድ ምንም ጥያቄ የለውም። እንደውም ብአዴንን ተጠቅሞ እንደሆነ እየሰራ ያለው የራሱ የክልሉ የአማራ ክልል ፍላጎት ነው ወይ ሲባል ከሱ ይልቅ የፌዴራሉ አነስ ሲልም ደግሞ የኦሮሞ ብልጽግና ፍላጎት እንደሆነ የሚያሳዩ ብዙ ነገሮች አሉ። እኛ እዛ ጋ ሸኔን የማጥፋት ስራ እየሰራን ነው አይነት ነገር፣ እናንተ እዚህ ጋር ደግሞ አይነት ተመሳሳይ የሆነ ኃይል አስመስሎ የማቅረብ አይነት ነገር አለ። አሁን ዶክተር ፍጹምም እንዳለው ያው የጸጥታ ችግሮች የትም ቦታ አሉ፣ እዛም አለ። ቀደም አንተ ያልከው አይነት እዛም እዚህም ሊጠቀሱ የሚችሉ ነገር ግን እንደዚህ ትልቅ ኃይል ይዞ የሚገባበት አይነት የጸጥታ ችግር በሌለበት ሁኔታ ይሄንን ማድረግ እንደዚህ አይነት ግርግር መፍጠር የተፈለገው ለምንድን ነው ሲባል በእኔም በኩል ህግ ማስከበር ነው ብዬ አላስብም። ግን ኦህዴድ ኦሮሚያም ላይ እያደረገ ያለው ነገር ነበር። ለምሳሌ ሸኔን አጠፋለሁኝ ብለው እነ ሽመልስ አብዲሳ አብረው የተወሰነ ጊዜ ላይ የሆነ ቦታ ላይ ተመሳሳይ የሆነ ነገር የሚያደርጉበት የራሳቸው የጸጥታ ኃይል የሚሳተፍበት አይነት ነገር አለ። በሌላ በኩል ደግሞ ሸኔ የራሱን የመንግስትን የኦህዴድ ብልጽግናን አባላት አመራሮች ሳይቀር የሚገልበት አይነት ሸኔን ያጠፋለሁኝ ብለው ህዝቡን ሁሉ ሳይቀር በድሮን ያጠቁበት፣ አባገዳዎች የገደሉበት፣ በአደባባይ ላይ የረሸኑበት ወጣት የቅርብ ጊዜ ታሪኮች እናስታውሳለን። እና ይህ ሁሉ በሆነበት ሁኔታ ኦሮሚያም ላይ ያ እየተፈጸመ ባለበት የኦሮሞ ኃይሎች ብለን ልናስቀምጠው እንችላለን ወይ? በተለይ ደግሞ በጠቀስክበት አይነት ሁኔታ የሃይማኖት ሰዎችን ሳይቀር እና አህመዲን ጀበልን ጠቅሰሃል እና እንዴት አድርገህ ነው እዚህ ውስጥ ኢንቮልቭ ያደርጋሉ በሚል ልታስቀምጣቸው የቻልከው? የኦህዴድ ይገባኛል፣ ሌሎቹን ጥሩ ጥያቄሽን ጥሩ ጥያቄ ነው፣ መልሰዋለሁ። ግን ይህንን እነዚህ ሁሎች ናቸው ወይ ከሚለው በፊት የህግ ማስከበር ነው ወይ የሚለውን እስኪ አንድ ሁለት ነጥብ አንስተን ነው። አንደኛ እኔ እስከማውቀው ድረስ ይሄ ደረቅ ወንጀል በየቦታው አለ። ባህር ዳርም አለ ይኖራል፣ ጎንደርም ይኖራል፣ ሌላም ቦታ ይኖራል። እንደንዳንድ ግን እኔ እስከማውቀው ድረስ ጎጃም ላይ አሁን አብዛኛው ስር የሚደረገው ጎጃም ነው ትልቅ እንትን የሚደረግ፣ ግን ወሎም አለ፣ ጎንደርም በተወሰነ ቦታ የተወሰኑ ሰዎች ታስረዋል። ብዙ እንትን አይሆን እንጂ ሸዋም ይኖራል። አዶኖ ስንት እንትን እንደሆነ ያው አዲስ አበባ ላይ ብዙ አንቂዎች ታስረዋል። እኔ ሰው በማንነቱ
መቶ ሰው ሁለት መቶ ሰው የሚገደልበት ሰምቼም አላውቅም። የለም ተደርጎም አይታወቅም። ሰው በማንነቱ ጥቃት ሲደርስበት አይቼ አላውቅም። ያለ ኔቨር ሃፕንድ እዛ አካባቢ አንድ። ሁለተኛ ሰው ከአንድ ቦታ ተነስቶ ሳይ ከአዲስ አበባ ተነስቶ ጎንደር መሄድ ቢፈልግ ምናምን ጎጃም ላይ ተይዞ መኪናው ተቃጠለ ተገደለ ሲባል ሰምተን አናውቅም። አዲስ አበባ ከጎንደር አዲስ አበባ ወይም ከጎጃም አዲስ አበባ ለመሄድ እኮ ስንት መኪና ነው የሚቃጠለው? ስንት ጊዜ ነው መንገዱ የሚቃጠለው? ስንት ጊዜ ነው ሰዎቹ ሹፌሮች እንትን የሚገደሉ? ወለጋ ላይ ቤዚካሊ ፌልድ ቦታ ነው። ድሮ ፓኪስታን ላይ ዊዝሪስታ የሚባል ቦታ ነበረ፣ ወይም ተራቦራ አንገቨርንድ ቦታ። ልክ እንደዛ ነው አሁን ወለጋ። እዛ ያንን ሸኔ የሚያስተዳድረውን ቦታ ይዞ መንግስትን ግብር የሚቀበል ማዳበሪያ የመንግስትን ተቀብሎ እንትን የሚያደርግ የውጭ ሰዎችን የሚገድል ይሄ አለ። ኦኬ፣ ቦታ ይዞ ሰው ይገላል። ምን ይላል? ታክሱ ሊቀ ይሰበስባል። ሸኔ ዋቴቨር በራሳቸው የኦነግ ሰራዊት ያለ ትጥቁ የሚያገኘው ደግሞ ከማን እንደሆነ እናውቃለን። ራሱ ከሌላው ዊንግ ከሌላኛው ኪስ ከወዴድ ነው ከኢትዮጵያ ህዝብ ከመከላከያ ነው እንትኑ የሚያገኘው። ግራጁዌት ሲያስመርቅ እናያለን። እንደ ማአት መኪና እኮ ነው ሄዶ የሚያስመርቀው። ስለዚህ ቦታ ይዞ መንግስት ነኝ። እንደገና ደግሞ ከአማራ የጸዳች ከሌላውም በተለይም ደግሞ እነዚህ ግልገል አማራ የሚሏቸው ጉራጌ፣ ጋሞ እነዚህ የጸዳ ኦሮሚያን መስመረት ብለው የሚያደርጉት ነው። ይሄ ኦፕን ካምፔን። ይሄንንና በሌላ በኩል ስትመጭ ደግሞ ኦኬ ይሄ ክልል ወይም ይሄ ህዝብ ለአደጋ ተጋልጧል፣ መከላከያ ወያኔ እየተደራጀ ነው፣ ስለዚህ ተከላከሉ ሲባል ዝም ብላችሁ አሳልፋችሁ ሰጣችሁናል፣ እህቶቻችን ተደፍረዋል፣ ህዝቡ ቤቱ ተቃጥሏል፣ ንብረቱ በገፍ ተጉዟል። ወሎ የሆነው እናውቃለን፣ አፋር የሆነው እናውቃለን፣ ሰሜን ጎንደር የሆነው እናውቃለን። ስለዚህ ይሄ ሁለተኛ መደገም የለበትም። እኛ ከመንግስት ጋር ተባብረን ባለፈው እንደተዋጋ ነውና አትሊስት ከበለጠ ውርደት ህዝቡን እንደታደግ ነው ኢትዮጵያንም ደግሞ ከብተና እንዳዳናት ሁሉ ይሄንን ስጋቱ እስካለ ድረስ መቀጠል አለብን ነው የእነዚህ ሰዎች ጥያቄ። ከመከላከያ ጎን ሆነው ነው የተዋጉ። መከላከያን አልጎዱ አልወቁ። ስለዚህ የጠቅላይ ሚኒስትር አብይን ከስልጣን ላይ እንዲቆይ የታደጉትን ሰዎች ነው ክህደት የፈጸመባቸው። የክህደቱ ጥግ አክቹሊ እኔ በዓለም ላይ እንደዚህ አይነት መሪ እኔ የሚኖር አይመስለኝ። ክህደት ነው የተፈጸመ። ስለዚህ ሁለቱን ለማመጣጠን የሚደረገው ፎልስ ኢኮቫለንስ አንደኛ ኢንሰልት ሳውር ኢንተለጀንስ ስለ ሰው ትንሽ ማገናዘብ አይችልም ነው። ይህንን ራሱ ተቀምጦ ዲስከሽን መቅረቡ ራሱ በጣም ያሳፍራል። ምን አገናኘ? ይሄ ሆኖ በእርግጥ አንሩሊ ሊሆኑ ኢንዲቪጁዋሊ ችግር ያለባቸው ምናምን ፋኖ የሚባሉ ሰዎች ሊኖሩ ይችላሉ። ያ እነሱን መጥሪያ ሰጥቶ ያዟቸው ማለት እኮ አለ። ይሄ ነው ቻርጃቸው፣ ይሄ ትክክል አይደለም ብሎ አድሬስ ማድረግ ይቻላል። ኢንዲቪጁዋል 10 ሊሆኑ ይችላሉ፣ 100 ሊሆኑ ይችላሉ፣ 30 ሊሆኑ ይችላሉ። አድሬስ ይሄ አይደለም እየተደረገ ያለ። መስከረም ምን አድርጋ ነው የምትታሰረው? ጋሽ ታዲዮስ ታንቱ ምን አድርጎ ነው የሚታሰረው? ተመስገን ደሳለኝ ምን አድርጎ ነው የሚታሰር? ማዕዛ ማህመድ ሆኖ አትታሰር ኖ። ይሄ ጥያቄ የሚጠይቁትን ሰዎች ደፍረው ጥያቄ ማንሳት የሚችሉ ክሪቲካል ጥያቄ መጠየቅ የሚችሉ ሰዎች ነው የሚታሰር። ስለዚህ ይሄ ሃዝ ነቲንግ ቱ ዱ ዊዝ ካምፔን። ከሸኔ ጋር ምናምንም አይገናኝም ምንም ነገር። ሸኔ የሚባለው ደግሞ ኮፍያውን ምናልባት ይገናኛል አይደለም እነሱ ያሉበት ያሉትን ነገር ገባኝ ግን we shouldn't give it legitimacy. This is all divert ለማድረግ ይሄንን ተጠቅመው አማራውን የሚመቱበት። አሁን ወደ ዋናው ጥያቄሽ ልም ለምንድን ነው ሁሎች እንደዚህ የሚለው ፌር ነው ወይ የሃይማኖትንም ሰዎች አልሽ? አንደኛ እኔ አህመዲን ጀበልን የሃይማኖት ሰው አድርጌያለሁ። የፖለቲካል ሙስሊም ሃይማኖቱን እንደ ፖለቲካ ተጠቅመውበት አላማው ፖለቲካ አራማጅ ነው። እንደከበር ሃይማኖትን እንደከበር ተጠቅመዋል እንዴ? አዎ እንጂ has nothing to do isn't it? ስለዚህ የሱ ሞዴል
የኦሳማ ቢን ላደን ምክትል አለ ዶክተር አይማን አልዛዋሪ ይባላል። ነው አም ሲሪየስ አክቹሊ እንትን የሚልም አይደለም አም ሲሪየስ ዶክተር ማሳያዎች አሉ ይሄንን ምስደግፈበት የስ አይ ዱ ዶክተር አይማን አልዛዋሪ ነው የሱ ሞዴል ፖለቲካል ኢስላም እንትን አለው እንት ጥቃቱ ግን ሁሉ ግዜ አማራ ላይ የአማራ ሙስሊም መከላከል አይደለም የሱ ኦብጀክት ስለዚህ ምንድነው ያደረገው ሰው ጎንደር ላይ የተደረገውን ከዚህ በፊት ሞጣ ላይ ተደርጓል መስጊድ ሲቃጠል ምንድነው ያደረገው አንደኛ ማን እንዳቃጠለው ምናቀው ነገር የለም ገና ሰው እኛ የራሳችን መስጊድ እዛ ደጀን ልክ ከአዲስ አበባ እንደወጣሽ በዚህኛው መንገድ ሙስሊም እንትን ምንድነው መስጊድ አለ እዚህ ጋር ቤተክርስቲያን አለ ሰው በሰላም ነው የሚኖር ምንም እዛ አካባቢ እንደዚህ የሚባል ልክ መርካቶ ላይ እንዳለው አንዋር መስጊድ ተቀጥሎ እንዳለው እዛ ነው በየቦታው ምንም አይነት ችግር የለም ስለዚህ ኦሎ ፈሳድን መስጊድ ተቃጠለ ተቃጠለ ማን እንዳቃጠለው ደንግጠን እኛ ሳንጨርስ አማራ ሙስሊም የሚኖርበት ክልል አይደለም የሙስሊም እንትን አለ ሰልፍ በሰልፍ ሆነ በየቦታው ውግዘት በውግዘቱ ጠቅላይ ሚኒስትር ኦፊስ ማን ያላወገዘ ሰው የለም ኢዜማ ራሱ ይሄ አድርባ ያለ እዚህ አሁን ሰሞኑን እዚህ ያለ ዶክተር ብራኑ የሚባል ለዚህ ያደረሰ የሽዋስን ወደ እንትላከ ወደ ሞጣላከ እንደው ሲሆን እንደዚህ እኛ እኮ ገና ዜናውን እኮ ሰምተን አልጨረስም ስለዚህ ያ በኋላ ሲታይ ሰው ራሱ ክርስቲያኑ አዋጦ ሰራ ልክ ቤተክርስቲያን ሲሰራ ሙስሊሞች በሬ ሰጠው ምን ብለው እንደሚመረቁ ማለት ሰው አንድ ነው የሚኖር ችግር የለበት ሶ ይሄንን ያስተባበረው ማን ነው ካምፔኑን ያስተባበረው ማን ነው አህመድ እንጀበል አንድ ሁለተኛ ጎንደር ላይ ተመሳሳይ ነገር መጣ ተቃጠለ የሆነ ነገር ቤተክርስቲያን ማን ነው የሙስሊም ቀብር ላይ የሆነ ነገር ተቃጠለን ሰው ተባለ እኛ ማን ሞተ ስንት ሰው ሞተ ማን ነው ብለን ገና ደንግጠን ሳንጨርስ ምንድነው የሆነው ሳናቅ መፈክሩ ተዘጋጅቷል በየሙስሊም በየጸሎት ቤቱ አርብለት ሁሉ ፋኖ ነው ገዳይ ተብሎ ያማራ እንትን ፋኖ ላይ መንግስት እርምጃ ወስደል ፋኖ ነው እንደዚህ አይደል ጎንደር የመቻቻል ቦታ አይደል የሙስሊም እንትን አማራ ክልል የሙስሊም እንትን አይደል ሰልፍ በሰልፍ 30 ሰው ሞቷል ዜና ሁሉ ብሉምበርግ ሮይተርስ 30 ሰው ብሏል በኋላ ሲ እንትን ሲባል የሞተው 12 ሰው ነው 7 ሙስሊም 5 ክርስቲያን አንድም ሰው መሞት የለበት ግን ማን ነው ዜና ሲተኩሱ እንደማን ነበር አክራሪ ሙስሊሞች ና ውሎም ሳይደር ቤተክርስቲያን ተቃጠለ ቤተክርስቲያን በየቦታው ሲ ምንድነው ደቡብ ላይ ሌላ ቦታ ሪታሊየሽን ማት ሰው እንትን ሆነ ብዙ ቤተክርስቲያን ተቃጠለ ይሄንን ማን ያስተባብረው አህመድ እንጀበል ሙስሊሞች ጎለጋ ላይ እንደጉድ ይገደላሉ ይፈናቀላሉ ደቡብ ላይ እንደፈለገ ሙስሊሞች ናቸው አብዛኞቹ አክቹዋሊ ከወሎ የሄዱት ናቸው ብዙዎቹ የሚገደሉ አንድ ቀን እንደዛ ሲናደዳ ተሽጣቂያል አንድ ቀን ሙስሊሞቹ እንደዚህ እንትን አደረጉ ብሎ ኖ በጅምላ ሲቀበሩ አንድ ቀን ተናዱላ ቀን ኔቨር ስለዚህ ይሄንን ሰው የሙስሊም እንትን እንትን ሊኖረው ይችላል ግን አላማው ግን አማራን ማጥፋት የሙስሊሙን እንትን አድርጎ በዛ ከበር አድርጎ አማራን ማጥቃት ነው ስራው ሌላ እንትን የለው አክራሪ የኦሮሞ ብሔርተኛ የሙስሊም እንትን የሚለው ያንን ከበር ነው የሚጠቀምበት ፖል ኦብጀክቲቭ እንትኑ ስራው በሙሉ ፖለቲካል ነው he is the ayman al-zawari of ethiopia ይሄ ግልጽ መሆን አለበት ስለዚህ እሱ አለበት እርምጃ ይወሰድልን በፋኖ ላይ መንግስት እርምጃ ይወሰድልን ሲል ሰልፍ የጠየቀው እሱ አንድ በይ ሁለተኛ በጃዋር የሚመረው ኦፌኮ ጃዋር በቀለ ገርባ ማንያ መራራ እነዚህ የሚመሩት ደግሞ ሁለት ጊዜ ነው መግለጫ ወጣ በአማራ ልዩ ኃይል እንዳውም ልዩ ኃይሉን ጨምሮ ነው ጽሁፉን ተመልሳችሁ ማየት ትችላለህ የአማራ ልዩ ኃይል የአማራ ሚሊሻና ፋኖ በኦሮሚያ በቤንሻንጉልና በትግራይ እየገባ እያፈናቀለ ቤት እያቃጠለ የቁም ከብት እየዘረፈ የፌደራል መንግስት እርምጃ ይወሰድልን ኦሮም ኦነግ ላይ ግን ይደራደር ይህን ማነው መግለጫ ወጣው ኦፌኮ አሁን አንዳንድ ሰዎች አምኔሻ ያለባቸው ሶ ኢንፊሪሬት ዛሬ ጃዋርን ሞዴሬት ሆነ እኮ ምን ይሄን መግለጫ እኮ ጽፎ ያወጣው ማለት ነው እሱ እኮ ነው ጃዋር እንደዚህ ተለሳለሰ ምኑን ነው የተለሳለሰ ጃዋር ሊሰራ የነበረውን ስራ በአራት ጥፍ አምስት ጥፍ አቀላጥፎ አብይ እየሰራ ነው ጃዋር የሚሰራውን ስለዚህ ስልጣን ነበር እንትናቸው አሁን ያንን
አስተካክሎታል። በቃ ስራው እየተሰራ ነው። ስለዚህ እኔም ሌላውን እሰራለሁ፣ አንተም ዳክሲ አጀንዳቸው ነው። እነሱን አጀንዳ ቀምቶ እየተረጎመላቸው ነው። ከሚሰሩት እየሰራ ነው። በኢትዮጵያ ሕዝብ ሀብት፣ ኢትዮጵያ በተበደረችው፣ ኢትዮጵያ ምጽዋት ባገኘችው፣ በታክስ በተሰበሰበ ገንዘብ አብይ አህመድ የነ ጃዋርን ፖሊሲ እየተገበረላቸው ለምን ለሚጠቀም እና ዲማ ነገር ይህን መግለጫ ግን አውጥቷል። እርምጃ ይወሰድበት በፋኖ ላይ በአማራ ሚሊሻ ላይ እርምጃ ይወሰድበት ሁሉ መግለጫ አውጥቷል። የኦሮሚያ ክልላዊ መንግስቱ ጦርነት ማወጅ ነው የቀረው። አውጆ ሰሜን ሸዋ ላይ ወሮ አካባቢያችን ሰዎች ሲከላከሉ የአማራ ክልል አብረን እንዳንኖር በሰላም እንዳንኖር አክራሪ አማራዎች ነው ጽንፈኛ አማራዎች በጣም ሰላም ነሱን የምንታገሰው ነገር የለም። ሶስት አራት ጊዜ መግለጫው ኦህዴድ ማለት ነው። ከዛስ የአማራ ክልል ጸጥታ እንደገና ቃል አቀባያቸው እንደገና መግለጫ። ስለዚህ የትኛው ክንፍ ነው የቀረው? የኦሮሞ ክንፍ ሁሉም ነው ይሄንን እርምጃ እንዲወሰድ ጠየቁ። አብይ ይሄንን እርምጃ ያው እየወሰደ ነው፣ እያሰረ ነው፣ እንትን እያደረገ ነው። ስለዚህ በአሁኑ ሰዓት ማነው የተፈቀደለት ሚዲያ ራሱ አሁን ዩቱበሮች ምናምን የኦነጎቹ ወይም የኦሮሞ ሳይዶች ነፃ ናቸው፣ ለአማራ እንቆረቆራለን የሚሉ አትሌት ጥያቄ የሚያነሱ በሙሉ ወይ ተዘግተዋል፣ ማነው ወይ ታስረዋል፣ ወይ ደግሞ ፈርተው ጸጥ ብሏል። ማንም እንትን የለም፣ አቁሟል። ስለዚህ ይሄ አንድ ላይ የሁሎችም የጋራ የፖለቲካ እንትን ይሄ ለምንድን ነው የሆነ ካልሽኝ፣ ደግሞ ከዚህ በፊትም እኮ አሁን ያልኩት የአብይ ራሱ ብቻውን ነው እንጂ ሌሎች እኮ አንድ ናቸው። በፊት የኮንፌደራል ኃይል ብለው ኦነግና ህወሓት በፊትም አንድ ላይ ናቸው። ይሄንን ደግሞ እነ ጃዋር ይደግፉታል፣ እነ መራራ ይደግፉታል። አንድ ላይ ነው ይሄኛ። ውጭ ያለው የዲያስፖራው የኦነግና የትግራይ ቲፒኤልኤፍ አክቲቪስት እና የኦነግ አክቲቪስት አንድ ላይ ነው የሚሰራው፣ አንድ ላይ ነው የሚሰራው። ይህንን መችስ የሚታይና የሚዳሰስ ነገር ነው። ስለዚህ አሁን ኦንሊ ቲንግ ምንድን ነው? አብይ ሂቾስ በፊት ያስመስል ነበረ። እዚህ ላይም ደግሞ ጥያቄ ሳንጠይቅ ዝም ብለን እንደዋለ አይደለም፣ ሪያሊቲውን ዲናይ አድርግ ዊሊንግሊ ዊ ሰስፔንድ ሪያሊቲ ዊሊንግሊ ላይክ የሆነ ሪያሊቲውን ነባራዊ ሀቁን የለም ብንል እንደው ለእንትናችን የተሻለ የሚመስልን ብዙ ሰዎች አለን አፓረንት። ስለዚህ እሱን ትተው ጥያቄ ሳይጠይቁ እንትን የሚያደርጉ አሉ። ስለዚህ ከእነሱ ጋር የተወሰነ እንትን ቆየ፣ ግን ያ ሁሉ ነገር የገናው ስጦታ ላይ መቆም ነበረበት። የገና ስጦታ ምንድን ነው? አብይ ኦነጎችን ፈታ፣ እነ ጃዋርን እነ ስንት በደሙ በአማራ እጅ የተጨማለቀ ሰው ህዋቶችን ፈታ። ህዋቶችን የፈታቸው ደግሞ ራሱ በራሱ ጥያቄ በአብይ ጥያቄ አምባሳደር ፌልትማንን ጠይቆ ኢትዮጵያ ና ብሎት ጋብዞት ለውጥ ማድረግ ፈልጋለሁ ብሎ በዛ ነው የተፈቱ። እስክንድር ሲታሰርም መናጆ ነበር፣ ሲፈታ መናጆ ነው፣ የሚያውቀው ነገር የለም። ጃዋር ግን የተፈታው በዚህ ነገር በእነዚህ ሞዳሊቶች ተስማምተዋል። ስለዚህ ይህንን ለምንድን ነው የስ ይስማማሉ? ቅድም ያልኩት በዚህ በህገ መንግስቱ በሁሉ ነገር ይስማማሉ፣ ግን ስምምነታቸው የወልቃይትና የህገ መንግስቱ ብቻ አለ፣ ከዛም ዲፕ ነው። ለዚህ ነው ቅድም ማስፈጸም የሚፈልጉት ነገር አለ ያልኩት። ይህም ዲፕ ምንድን ነው? አንደኛ አዲስ አበባን ኦልሞስት እየሰለቀጡት ነው። አዲስ አበባን በኦሮሞ ስር ማድረግ ይፈልጋሉ። ፕሮባብሊ ከአዲስ አበባ ብዙ ሰው ሊፈናቀል ይችላል፣ ከስራም ከእንትን ከዚህ በኋላ የፌዴራል ከተማ ነው እንደዚህም ባል ነገር በቃ የኛ ነው የሚለውን ትንሽ ነው የሚቀራቸው። ኦልሬዲ ብዙውን ነገር ጨርሰዋል። ስለዚህ አንደኛ አዲስ አበባ እንትን አላቸው። ስለዚህ ለዚህ ህወሓት ይደግፋቸዋል፣ ግን ከዛም ሊዘል ይችላል። የአማራን ጥያቄ ዋንስ ኤንድ ፎር ኦል ሁለተኛ እንትን እንዳያደርገም በሚል አማራውን ከዛ የበለጠም ክልሉን ራሱ ሊያፈርሱት ይችላሉ። ለዚህ ደግሞ አብረው እየሰሩ ያሉ የሚተባበሩ ቅድም ፍጹም የጠቀሳቸው እነዚህ ካንሰር የሆኑ እባጮች አሉ።
ከአማራ ክልል ያሉ። ስለዚህ እነዚህ ባጮች ጋር ሆኖ ይሄንን ነገርም ሊያስፈጽሙ ይችላሉ። ስለዚህ ለዚህ ነው እና ይሄንን ሁሎች ናቸው ወይ የሚለው የስ ሰው በማሰር ደረጃ አመዲን ጀበል ሰው ጎትቶ ያሰረ ላይሆን ይችላል። ግን እንዲታሰር እርምጃ እንዲወሰድ ጠይቋል፣ አስተባብሯል። የታይ ኢንሳይት አርጓል ጃዋር እና በቀለ ገርባ ድሮ እጃቸው በደም ብቻ መጨመለቅ ሳይሆን አማራ ልዩ ኃይል ላይ፣ አማራ ፋኖ ላይ፣ ሚሊሻ ላይ እርምጃ እንዲወሰድ ጠይቀዋል፣ እየተወሰደላቸው ከኦነግ ጋር ግን እርቅ ይደረግ ነው ያሉት። እፍረት ምናምን የሚባል ነገር የለም፣ እንትኑ ራሱ አይታያቸውም። ኦኬ። የኦሮሚያ ክልል የሚባለው በሽመልስ አብዲሳ የሚባለው ሁሉ ማአት ወረቀት ነው፣ ደም ጦርነት ዲክሌር የሚያደርግ ነገር ነው ሲያውጀ ነበር። ያ ሁሉ እየተከበረላቸው በስተጀርባ ሆኖ ትልቁን ስልጣን ይዘው ጠቅላይ ሚኒስትሩ የሚያማክሩ የሚሉት እነ ግርማ ብሩ፣ ባዱላ ገመዳ፣ ሌንጮ ለታ፣ ዲማ ነጎ እነዚህ ሞር ካርዲናሎች ናቸው። they coordinate all this. ስለዚህ የሁሉም ነው። So the reason I say this is I'm comfortable saying it is because of all these things. ስለዚህ አንድ እንትን ነው። ረጅም ነው መልሱ፣ ግን በደንብ መመለስ ስላለበት ነው። ምንድን ነው ኦህዴድን እና ኦፌኮን እያቆላመጥኩ አልጠራቸውም። they are a branch of ኦነግ ለኔ፣ ሁለቱም አንድ ናቸው። ብዙም እንትን የለም። የማቆላመጥ ሳይሆን እርስ በርሳቸው ራሱ በተለይ የኦህዴድ እና ሸኔ የምትለው ወይም ኦሮሞ ነፃነት ሰራዊት የሚባለው እየተገዳደሉ ጭምር ነው። ከዛ አልፎ ለኦሮሞ ሕዝብ የተረፈ መገዳደል ማለት ነው። እና አንድ ናቸው እንደዛ የሚለውን ይህን ጨምሮ ብዙ ማልገዛበት የሆነ የሚገናኙበት መስመር አለ፣ የሚመሳሰል የሆነ ቦታ ላይ አላማ አላቸው ምናምን ይገባኛል። ነገር ግን በዚህ ደረጃ ደግሞ የተገዳደሉ ያሉ ኃይሎች ናቸው። የጠራሃቸውን በሙሉ አንድ ቅርጫት ውስጥ ከተው አማራው ላይ ያላቸው አስተሳሰብ እና በሚደረገው ነገር ነው እንጂ አንድማ ቢሆኑ ኖሮ ያው አንድ እንትን የሆኑ ነበር። ኢንተርናሊ ልዩነት አላቸው። አዎ። ግን በታርጌት በሎንግ ተርም ስትራቴጂ ደረጃ ግን እና እነዚህ በአማራው ላይ እና ብቻ በኢትዮጵያ እንዴት መሆን ያለባት ወይም ደግሞ ይሄ የብሔር ፌዴራሊዝም በህገ መንግስቱ ላይ ምንም ልዩነት የላቸው። ዲማ ነገውም ከዛ ከቀስቃሾቹ ሌንጮ ለታ ከአርቃቂዎቹ መሀል የነበሩበት ነው። የበዛው ህገ መንግስቱ ሲረቀቅ እዛም ባይኖሩ ዲማ ነገው እኮ ሚኒስተር በነበረበት ጊዜ አዲስ አበባ ውስጥ የሚኖረው ነን ኦሮሞ በኮሪደር ከፍተን እናስወጣዋለን ያለ ግለሰብ ነው። ዛሬ ዲማ ነገው የኢትዮጵያ ፓርላማ ተብዬው የውጭ ጉዳይ ኮሚቴ ምናምን ሰብሳቢ ነው ማለት ነው። ስለዚህ እነዚህ ሰዎች በማይነር ኢሹ ሊሉ ይችላሉ፣ ላይስማሙ ይችላሉ። በትላልቆቹ ነገሮች ግን በህገ መንግስት በተባለው አማራ ጨቋኝ ነው፣ ጠላት ነው፣ አጥፊ ነው በተባለው፣ ሰብረነዋል በተባለው፣ ጊዜ እኛ ነው በተባለው፣ አሁን እኛ ነን ይችን ሀገር እንደፈለግን በዚህ ይስማማሉ። ማይነር በሆነ ፕሮጀክት ላይ ላይስማሙ ይችላሉ፣ ግን በትላልቆቹ ነገሮች አገርን ነን ኦሮሞ የሆነውን ማህበረሰብ በመጉዳት ላይ በተመለከተ ግን ስምምነት ላይ ያላቸው እና ለዚህ እኔ ሁልጊዜ እነዚህን የአንድ የፊል ሃርሞኒክ ኦርኬስትራ ብዬ የምጠራቸው ማለት ነው። ምክንያቱም አንድ አይነት ውጪ በውጭ አንድ ኦርኬስትራ የተቀዳን የኦርኬስትራ ሙዚቃ ብትሰሚ አንድ ሙዚቃ ነው ያለው ማለት ነው። ኦፍኮርስ መሀል ላይ ቫዮሊኑ ከሳክስፎኑ ጋር ምናምን የሚጋጭበት ሁኔታ ሊኖር ይችላል። እንደ ኮንዳክተሩ እንትንና እንደ ሙዚቃ መሳሪያውን ተጫዋቹ ስህተትና ከኖት መውጣት ጋር በተያያዘ ማለት ነው። ግን በዓላማ ደረጃ ግን በዋናው በዓላማቸው ደረጃ ግን አንድ ናቸው። ለዚህም ነው እነሱ የሚፈልጉትን እስካስፈጸመላቸው ድረስ ይህን ያህል እሱን የማይገዳደሩት ማለት ነው እና እንደ ማንኛውም ማኪቬሊያን ፖለቲከኛ የእነሱን አጀንዳ ነጥቆ ቅድም እንዳልኩት በተሻለ አሰራር፣ በተሻለ ፋይናንሻል ሎጂስቲክ እና ሚሊተሪ ሚንስ እያስተገበረላቸው ነው አብይ አህመድ። ይሄ ኦህዴድ፣ ኦነግ፣ ኦፌኮ
በአብዛኛው ይሄ የህገ መንግስቱ ላይ ወይንም ደግሞ ኢትዮጵያን አመሰራረት ላይ እንደዚህ እንደዚህ አይነት ነገሮች ላይ ያላቸውን ተመሳሳይ ነገር እሱ ይገባኛል። ከህግ ማስከበሩ ጋር በተያያዘ እንዴት መጡ የሚለውን ነበረ። እንግዲህ ከነ ልዩነቶቻችን እንቀጥላለን። በተለይ አህመዲ ላይ አሁን የሚሆነ የተወሰነ መልኩ ሌሎች አካባቢዎች ላይ ያልከው ለምሳሌ ወለጋ ላይ ያ ሁሉ ሙስሊም አማራ ተብሎ ሲገደል ከወሎ የሄዱ ናቸው፣ ሙስሊሞች ናቸው ብዙዎቹ። እንደዚህ አይነት ድምፆች እንሰማለን ወይ? ያው አንሰማ፣ ምንም ጥያቄ የለውም። እሱ ለምን ሆነ የሚለውን እንግዲህ አሁን ያለው አተያይ ላይ ብዙ ሰዎች በግልጽ አሉትም አላሉትም የሆነ አማራን ለኦርቶዶክስ የመስጠት ኦሮሞን ለሙስሊም የመስጠት እንዲህ አይነት አተያዮች የሚፈጥሯቸው ጉዳዮች አሉ። ስለዚህ የሆነ ቦታ ላይ የሆነ ነገር ሲሆን በደንብ የሚጮህበት አንዱ ጋር አንደኛው ጋር የሆነ ነገር ሲሆን ደግሞ ዝቅ የሚልበት አይነት እንደዚህ አይነት ደብል ስታንዳርዶች እንዳሉ ይገባኛል አያለሁኝ። ወይም ደግሞ በእስልምና ምክንያት አይደለም በአማራነታቸው ነው የሞቱት ከሚልም ሊሆን ይችላል። እዛ ጋር ያለ መቆጠብ ያለው ብዙ ሰዎች ጋር ነገር ግን ሞጣ ጎንደር የተደረጉት ነገሮች ላይ በሚገባ ልክ ነው፣ ሊጮህባቸው የሚገባ ናቸው። እዛ ላይ ሌላው ላይ ዝም ያሉ ሰዎች ደግሞ እዛኛው ላይ ብቻ ደግሞ የሚጮሁበትን ነገር እናያለን። ግን አንተ ባልከው መልኩ ያህል የኦሮሞ ፖለቲከኛ አድርጌና ያልከውን አይነት ኢንቮልቭመንት አለው ብያ ላይም ግን እንለፈውና እሱን እንለፈውና ዋና ጉዳያችን ይህ አመለካከት ያንቺ አይደለም የኔ ነው። ስትሮንግሊ ሄልድ ቪው ኤንድ ባክድ ባይ ኤቪደንስ። ቅድም እንዳልኩት ሞጣም ላይ የተደረገው ጎንደር ላይም የተደረገው አንድም ሰው መሞት የለበትም። ግን ያ ሁሉ ሰልፍ ሲደረግ ግን አንደኛ ክርስቲያን መሞቱን አልታወቀም። ማን መጀመሪያ እንደሞተ የሚታወቅ የለም። ማን እንደገደለ የሚታወቅ እኛ እኮ ገና ፕሮሰስ አድርገን እንኳ አልጨረስንም። ስለዚህ ምንድን ነው የሚባለው? ከፍየሉ በላይ ያለቀስሽ ነው ያለው አሉ ሰውዬው። እና ነገርዮሹ እንደዛ አይደለ። ያ ከሆነ እኮ ሙስሊሞቹ ላይ እንትን ከሆነ እንትን የሚያደርገው ማአት ሌላ ቦታ ሞቷል አይደለም። ስለዚህ ይሄ እኮ አንደኛ ፋክቶቹ እስከሚመጡ እንኳን ማን የሞተው ስንት ሰው ሞተ እንዴት ነው ምናምን የሚለው እኮ ዜና እንኳን እንትን ፕሮሰስ ስለሚሆን ሁለት ሰዓት እንኳን ወይ አንድ ቀን ሁለት ቀን እንኳን እኮ የለም ታውቆ ከዛ በኋላ ክልሉ ተሳታፊ ቢሆን ከተማው ህዝቡ ምን ከሆነ ን ዩክን ሰይ ይሄ ነገር ቶለሬት አያደርግም። ኖ ሰልፍ እንትን እኮ በአንድ ጊዜ ተዘጋጅቶ ነው፣ ባነሩ ኦልሬዲ ተዘጋጅቶ። ስለዚህ ይሄ ፎልስ ፍላግ ኦፐሬሽን ለማይሆን ራሳቸው አድርገው ይህን ሴታፕ እንዳላደረጉት ምንድን ነው እንትኑ እነሱ እንኳን አይደለም። እኔ ከቦታው ደውዬ በተቻለ መጠን ለማረጋገጥ ያለሁ እንደሱ አይደለም። በትክክል መጀመሪያ የሆነው ሙስሊሞች ናቸው የተገደሉት። ያንን ደግሞ ከዛ ቀደም ብሎ የተለያዩ አይነት ቅስቀሳዎች ነበሩ። የአደባባይ ፈጥር ሊያዘጋጁ ነው፣ ስለዚህ የተለያዩ መላላኮች ነበሩ፣ ይህን ማስቆም አለብን ምናምን የሚል ነበር። ከዛ በኋላ ደግሞ ያው የኡስታዝ ሀዘን ታጁ አጎት ናቸው አይደል፣ እሳቸውን ቀብር ላይ ደግሞ ያ ተፈጸመ። እንደዚያ አካሄዱ እንደዛ ነው፣ ምንም ጥያቄ የለውም። ግን አንድ ቦታ ላይ ሲሆን ብዙ ደብል ስታንዳርዶች አሉ። ለምሳሌ አንድ ቦታ ላይ ሲሆን ዝም የሚሉ ሰዎች አንድ ቦታ ላይ በጣም ይጮሃሉ የሚለውን ለተለያየ ለአንድ ቦታ ኤክስክሉሲቭሊ ይሄንን ነገር ፖለቲካ እንትን የሚያደርገው አማራ ክልል ኮሽ ካለ ብቻ እንጂ ሌላ ቦታ ሲሆን እኮ ምንም እንትን የላቸውም። ስለዚህ ባይ ዲፎልት ባይ እንትን ይሄንን በማድረጉ ይሄ የሙስሊም ኮዝ እንትን አለው አይደለም። ኖ ጸረ አማራ ነው። ፖለቲካውም የኦሮሞ ብሔርተኛ ነው። ሂ ጀስት ሃፕን ቱ ቢ የሙስሊም እንትን ነኝ ይላል፣ ሙስሊም ስኮላር ነኝ ይላል። ስለዚህ ያንን እንደ ከቨር ነው የሚያደርገው። ከዚህ በፊትም የሙስሊም ስኮላር ሆኖ የፖለቲካ አጀንዳ የሚያራምዱ አክራሪዎች ነበሩ። ይህ ምሳሌ ደግሞ አለው። አይማን አልዛዋሪ ኢዝ አህመዲን ጀበል፣ ሁለቱ አንድ እንትን ናቸው። ያ ነው ያ የአንቺ ሀሳብ አይደለም። እሺ እንለፈው። ያው በተመሳሳይ እዛ ጋር የምንጠራቸው በክርስትና የምንለው ውስጥም እንደዚሁ ሰዎች ይኖራሉ፣ በበለጠ ማለት ነው። ንግግር በግልጽ አንሰማም አይደለም አሉ። ቱቦ ከፍተው እንደ ቁራ የሚጮሁ ብዙ እንደዛ አይነት አሉ። ዶክተር ብዙ ወደ አንተ ደግሞ ልለፍና እንግዲህ አላማውን በተመለከተ አዎ መንግስት ያስቀመጠው አላማ አለ፣ ግን ያ አላማ በትክክል እሱ እንዳልሆነ የሚያሳዩ የጠቀሳችኋቸው በርካታ ማሳያዎች አሉ። የሚያዙ ሰዎች እነማን ናቸው ከሚለው ጀምሮ
ማንን ነው ታርጌት ያደረገው ከሚለው ጀምሮ ኡነት እንዳለው መንግስት አላማው አንድነትን መጠበቅ ነው ወይ አላማው ጸጥታ ማስከበር ነው ወይ ሲባል ያቀረባቸው የተለያዩ ምክንያቶች አሉ። ያን እንዳልሆነ የሚያሳዩ ከሚዛቸው ሰዎች ጀምሮ እንደገና ደግሞ በዚህ ሂደት ውስጥ የበለጠ ትርምስ ፈጠረ አንድነት የሚሸረሽር ነገር አደረገ እንጂ የአንድነትን የማስጠበቅ ስራ አልሰራም። እንደገና ደግሞ ቅድም እንደተጠቀሰው የቀን ተቀን ጉዳይ ነው መሆን ያለበት እንጂ ስንትም ቁጥር ያላቸው ጥፋተኞች ቢኖሩ እነዛን ባጠፉበት ሰዓት መጥሪያ ሰጥቶ የማስገባት ነገር ይቻል ነበር። እንደዚህ አይነት ግርግር የመፍጠር ይሄንን ያህል ኃይል የማስገባት አይነት ነገር እንዳለው አይነት ህግ የማስከበር ጉዳይ እንዳልሆነ ግልጽ ነው የሚለውን እኔ የምመጋራው ነገር ነው። እንደው ከዚሁ ጋር ተያይዞ በቀጣይ ምን ሊሆን ይችላል? አሁን በህዝቡ በኩል ያሉ የተለያዩ በዚህ ምክንያት ሀዘኖች አሉ። የተጠበቀ ወይንም ደግሞ ያለው ሳይሆን መንግስት እየሆነ ያለው በመንግስትም ላይ የበለጠ ከነበረው የበለጠ ተቃውሞ እንዲኖር የሚያደርግ ምናልባት ለጊዜው በጠበንጃ ኃይል ዝም ሊል ይችል ይሆናል። ግን ሰዎች እየተገደሉ የ13 ዓመት ህፃን ልጅ ሳይቀር እየተገደለ ህግ እናስከብራለን እየተባለ በዚህ ሂደት ውስጥ ምንድን ነው የሚታየ ነገር? በዚህ በኩል ደግሞ ህወሓት ገና ሊመጣ ነው ምናምን የሚሉ ደግሞ የተለያዩ አይዚ ጋር ከመንግስት ጋር ሊደራደር ነው እሱንም ማሳያ በጣም በርካታ ነገሮች አሉ። በህወሓት በኩል ድርድሩ ይቀጥልና ወይስ የሆነ ደረጃ ላይ ይደረሳል ወይስ ደግሞ ጦርነት ሊጀምር ይችላል ህወሓት? ምንድን ነው ይሄ የህግ ማስከበር ተብሎ የአማራ ክልል እንደዚህ አይነት መተራመስ ውስጥ ባለበት ሰዓት ላይ በህወሓት በኩል ምን ሊሆን ይችላል ብለህ ነው የምታስበው? መጀመሪያ እንግዲህ ማንም ህዝብ እንደዚሁ ኮንቲኒየስሊ በመሳሪያና በአፈና ሊቀጥል አይችልም ማለት ነው። አሁን እዛ ይሄን አካባቢ ወሮ በሚይዝበት ጊዜ እና ሬዚስታንሱ በበዛ ቁጥር መንግስትም እንግዲህ ሄሊኮፕተርም በዩ ድሮንም በዩ አውሮፕላንም በዩ ይዞ ሊገባ ይችላል። አይችልም አይባልም ማለት ነው። የራሴ ዘመዶች ኤክስፔሪንስ ያደረጉት በመንግስቱ ኃይለማርያም ጊዜ በሄሊኮፕተር የተደበደበ አካባቢ ነው። አይን እማኞችን አግኝቻለሁ የራሴን ዘመዶች። በኃይለስላሴ ጊዜም እንደዚሁ ቦምብ የወረደበት አካባቢ ነው ማለት። ስለዚህ አብይ አህመድ የነዛን አይነት ፈለግ ተከትሎ ሬዚስታንሱ እንትን ካለ ሲሪየስ የሆነ ታንክም ምንም ምንም ይዞ የሚገባበት ሁኔታ ሊፈጠር ይችላል። ግን ይሄ የህዝብን እምቢኝ ባይነት ሊያስቆሙ አይችልም። እስከተወሰነ ጊዜ ደረጃ ነው የመንግስት ኃይል ህዝብን ሊያንበረክክ የሚችለው ማለት ነው። እና ይሄ ነገር በቀጠለ ቁጥር የህዝቡም እምቢተኝነት እየቀጠለ ይመጣል የሚል ነው ስሜት አለኝ እንጂ ይበርዳል ብዬ አላስብም። ያ ደግሞ የአብይ አህመድን ስልጣን ሁሉ ጥያቄ ውስጥ ሊያመጣ ይችላል፣ ስልጣን ላይ መቆየት። ምክንያቱም ፎር ኤቭሪ ሪያክሽን ዜር ኢዝ ኢኳል ኦር ሞር ሪያክሽን። ይሄ ነው የሚታየኝ። በዛ ላይ ይሄ በእንዲህ እንዳለ ደግሞ ይህንን የሚያደርግበት ምክንያት ግልጽ እየሆነ ወደፊት ግልጽ እየሆነ ይመጣል። ለምን ፋኖ ላይ ዘመተ? ለምን የአገሪቱን አንድነት ሲጠብቁ የነበሩ ስብስቦች ላይ ለምን ዘመተ የሚለውን ነገር በኋላ ግልጽ ይሆንልናል፣ ከጥቂት ሳምንታት ወይም ከጥቂት ወራት በኋላ። ምክንያቱም የምዕራባውያን ገንዘብ እያፈሰሱ ነው። ከዛም ደግሞ አሁን ሁለት ዲፕሎማቶች አልቻሉትን አዲስ ማይክ ሀመር የሚባል ሰውዬ ተሹሟል። ያው በእንግሊዝኛው ሀመር አውት ያደርገው ውልሲ። ግን አልሳካ ሲል ነው ሌላ አዲስ ኃይል የሚመጣ ሰው። የኮንጎ የቆየ ሰው ነው፣ ዲፕሎማት ነው። ስለዚህ ብርና ስቲክ ተሸክሞ ሊመጣ ነው ወደ አዲስ አበባ ማለት ነው። ያ እንግዲህ ይህ ሰውዬ የኦባሳንጆም ጉዞ የምስጢር ዲፕሎማሲውም አብይም ናይጄሪያ ሄደበት እሱ ሄደበት በነጋ በምናምን ኦባሳንጆም የመጣበት ምክንያት ከጀርባ ሌላ ነገር ኩክ እየሆነ ነው ማለት ነው። ስለዚህ አንተ በዛ በኩል የምትሰራውን ስራ እኛ በዚህ በኩል ብር እንሰጣለን። ስለዚህ ከወያኔ ጋር የሞትንም እኛ ያለንም እኛ፣ ህገ መንግስቱም እኮ አለልን፣ ወልቃይትም ቢሆን የሁሉም ነው ምናምን የሚባል አይነት ድርድር ይመጣና አብይና ደብረ ጽዮን
የሆነ ቦታ ላይ ተገናኝተው የሚስማሙበት ሁኔታ ከካልኩሌሽኑ መውጣት የለበትም ማለት ነው። ምክንያቱም የዌስተርኑ ፑሽ እና የሁሉ ገንዘብ ወደ ኢትዮጵያ እየተገፋ ያለው ለኢትዮጵያ ታዝኖላት ወይንም አይ በዚህ በኢኮኖሚ ክራይሲስ እንዲትሆናል ተብሎ ሳይሆን የራሳቸውን የፖለቲካ ዓላማ ማስቀመጫ ነው። ስለዚህ ስቲኩ በማይሰራ ጊዜ ካሮት ትሰጫለች ማለት ነው። ይሄ ነው የሆነ ያለው። ስለዚህ እናንተ እንዲህ ካደረጋችሁ ይሄ የኖሞር ሙቭመንት ሲገፋ የነበረው የኤችአር ቢሎች ሁሉ ይቀሩላችኋል። ኤችአር ቢልም አይኖርም፣ እኛም ፑሽ አናረጋችሁም። ጌት ዘ መኒ ከወያኔ ጋር ተነጋገሩና ሪዞልቭ አድርጉ የሚል ሁኔታ ሊፈጠር ይችላል። ለዛ እንቅፋት ይሆናል ብሎ የታሰበውን ግን ፋኖን በዚህ በህግ ማስከበር ዘመቻ ውስጥ መምታት ነው። አሁን የህግ ማስከበር ዘመቻ በምን ያህል እስከ ምን ጊዜው ነው ህዝብን እንደዚህ አድርገሽ ሰብጁጌት አድርገሽ የምትቆዩ ነው? እና ይህ በሆነ ቁጥር የህዝቡ ሬዚስታንስ እየጨመረ የሚመጣበት ሁኔታ ይታየኛል። በተለይ እንደዚህ ሃይ ፕሮፋይል የሆኑ የሚሊተሪ መሪዎች በሚታሰሩበት ጊዜ የእነሱም አጋሮች የእነሱ የፖለቲካም ሆነ የሚሊተሪ አጋሮቻቸው በተወሰነ ደረጃ ይኖራሉ ብዬ ነው የማስበው። ግን ከእነሱም አልፎ ወጣቱ እና ይሄን ነገር በአይኑ ያየው የሰማው ዘመዶቹ፣ ወንድሙ፣ አጎቱ፣ እህቱ፣ ከዝኑ የዘመተበት ማህበረሰብ ነገም በእኔ ይሆናል ብሎ ዝም የሚል አይመስለኝም። በሌላው አንጻር ደግሞ ይሄን የተከፈተለትን ክፍተት ተጠቅሞ የወያኔ ኃይል ወደ አማራ ክልል ወደ ተባለው ቦታ መዝመቱ አይቀርም። ያው ስንቅና ትጥቅ እያሰባሰበ እና ኦፖርቹኒቲዎችን እየጠበቀ ያለበት ታይም ላይን ያለ ነው አሁን ብዬ ነው የማስበው። ስለዚህ የአብይ አህመድ ጊዜያዊ ድል ሊያገኝ ይችላል፣ ወይም ጊዜያዊ ድል ለማግኘት ሲል ብዙ አይነት አትሮሲቲዎችን ሊፈጽም ይችላል። ግን ሚሊየንሶችን አስሮ ህዝቡን ሳብጁኬት አድርጎ ሊቀጥል አይችልም። የማይችልበትም ሁኔታ አንደኛው እንዳልኩሽ የህዝብ ሬዚስታንስ ሊኖር ይችላል፣ ይኖራል ብዬ ነው የማስበው። በሁለተኛ ደረጃ ራሱ በአዴን ውስጥ ክፍተት ሊፈጠር ይችላል። በአዴን አሁን አንድ ወጥ አይደለም። በተለይ አመራሩ ጋር ክፍተት ተፈጥሮ ባህር ዳር ያለው ሆነ አዲስ አበባ ያለው የበአዴን አመራር ከዛ መሀል አንዳንድ ሰዎች አፈንግጠው ይሄ ነገር የሚቃወሙበትና ነው እነሱም ሬዚስታንሱን የሚቀላቀሉበት ሁኔታ ይታየኛል። ከዛም አልፎ አሁን የእርሻ የእህል የዘር መዝሪያ ጊዜ ነው የምናውቀው። የዓለም ኢኮኖሚ የዘር እጥረት አለ፣ የምግብ እጥረት አለ፣ የማዳበሪያ እጥረት አለ፣ የነዳጅ እጥረት አለ፣ የዘይት እጥረት አለ። ይሄ ሁኔታ ካፕል ውዝ የመንግስት ብዙ ብር እና ሪሶርስ የሚያባክንበት የአፈና ዘመቻ ምን ያህል ነው ሊቀጥል የሚችለው በራሱ ማለት ነው። እንደገና የወያኔስ እልክና ይሄን ኦፖርቹኒቲ ልጠቀም የሚለው ፈንግጦ የሚወጣው አይ ተስማምተን እስኪ አብይ የሚያደርገውን አይተን ከዛ በኋላ እንገባለን ሳይሆን ኖ ኖ እኛ አሁን እንግባ የሚል አይነት እሳቤ ቢያሸንፍስ በእነሱ ጋር በወያኔዎቹ ጋር እሱም አንድ ሴናሪዮ ነው። የኤርትራስ ጉዳይ ኤርትራስ ይሄን ነገር ዝም ብላ ቆማ ትጠብቃለች አንቲል ይሄ ነገር ሶርት አውት እስኪያደርግ ድረስ? ይሄ ነገር ሶርት አውት አድርጎ አብይና ቲፒኤልኤፍ ከተስማሙ ፊታቸውንስ ወደ ኤርትራ አያዞርም ወይ ሁለቱ አንድ ላይ? እና ኤርትራ ዝም ብላ ይሄንን ትጠብቃለች ማለት ኤርትራ ስል እንግዲህ ኢሳያስ አፈወርቅ የሻቢያ መንግስት ማለት ነው፣ ኤርትራ ህዝብ ማለት አይደለም። እና ይሄን ሁሉ ሴናሪዮ ስታይ ብዙ አንሰርቴን የሆኑ ነገሮች አሉ። ይሄ ይታየኛል እንጂ አሁን በሌላው እንደ ሌላው ሀገር ቢሆን ኖሮ ምሳሌ ኢትዮጵያ ራሷን ፕሮፌሽናል አርሚ ቢኖራት ማለት በኤትኒክ የተደራጀ ዝም ብሎ እንትን ሳይሆን ፕሮፌሽናል አርሚ ቢኖራት ይሄ ሁሉ እንደዚህ አይነት ክራይሲስ በሚፈጠርበት ጊዜ አርሚው ነው እንግዲህ የሀገሪቱን አንድነት አስጠባቂ ሆኖ የሚመጣው ማለት ነው። ሉካት ፓኪስታን፣ ተርኪ፣ ኢጅፕት፣
ሌሎችን ማገሮች ማለት ነው እና ሄይ እንደዚህማ ማረግ አይችልም እንደዚህማ ብሎ አርሚው ሌሎች ሀገሮችም ኢቭን አፍሪካ ሀገሮች አይተናል እና you know ጠቅላዩን ፊት የሚነሳበት ሁኔታ ሊፈጠር የሚችልባቸው ሁኔታዎች ነበሩ ግን ኢትዮጵያ ሲሄ ሊሆን አይችልም ይሄ ሊሆን አይችልም ኢትዮጵያ አሁን 1967 ጋር 1967 ምን 1979 ያላት አርሚ አይደለም ያለችው የብሔር ስለጠረና አብይ እዚህ ተከታቸው ለበየጊዜው የሚያስቀምጥላቸው አብይ ወይ ሞት የሚል የአርሚ ኮር ነው ያለው ማለት ነው እና እንጂ እንደዛ ሊሆን አይችልም ነበር በዚህ ሁኔታ ላይ ነበር አርሚ ሄ የማ እዚህ ድረስማ መሄድ አይችልም የሚለው ያ አይደለም ያለው ስለዚህ አብይ በራሱ አሞክ ነው የሮጣ ያለው ያ ሩጫ እንደዚሁ በስፕሪንት የሚሄድ አይመስለኝም የሆነ ቦታ ላይ የሚገታ አይመስለኛል በህዝቡ ሬዚስታንስ ህዝቡ ሬዚስታንሱን ከቀጠለ እንጂ ሌላ ሃይ ባይ አይኖረውም አሁን ሁሉም ዌስተርኑም የቲፒኤልኤፍም ኦነግም አታሞ እየመጣ ነው አይዞ አይዞ የኛ ልጅ እያለ ነው ያለው ይሄንን ዘመቻ በተመለከተ እና ግን ይሄ በዚህ ሁኔታ የሚቀጥል አይመስለኝም ህዝቡ ሬዚስት ያደርጋል የሚል ሐሳብ ነው ያለው እሺ ለጣም ይታነው አይ አው ከፍጹም ለየው ይሄ ባዴን የሚባል ባጭ እንትን ምንድነው ሐሳብ ኑሮት ለሁለት እንደዚህ ግፉ ሲበዛ ለሁለት ይሰነጠቃል ኦሬዲ እኮ የሚያስቡትን የሚያደራጁትን ትንሽ እንደው ባንክ ሻውሻ መሄድ የሚችሉትን እኮ በሙሉ ጠርጎ አባሯቸው እኮ እነ you know ትንሽ ያላቸውን ወጣውም አንዳንዶች እነ አቶ ዮሐንስ ቦያሎ ያሉት የሐሳባቸውን በግልጽ ተናግረዋል አሁን የቀሩት ምንድናቸው እንደኛ ሌቦች ሁልጭ ያሉ ተራ ዝም ብሎ ሌቦች ማለት ወራዳ ሌቦች የፖለቲካ ስብዕና የሌላቸው እነዚህ ልሙጥ ዝም ብሎ አለ የፖለቲካ ያለ በዚህ ነፈሰ በዚህ ኢትዮጵያ ህገ መንግስቱ ፈረሰ እንትን ሆነ ምን ይላል በቃ ነው ሚኒስተር ነው ይሄ ይያሉ መኖር እነ ዳግማዊ እንደነ ብናልፍ የሚብኝ እንደነዚህ አይነት ናቸው ነው ፖለቲካ ስብዕና ይሄ ነገ በቃ ኮሚኒስት ዲክቴተር ነው ይሄ ያዋጣም ተብሎ አብይ ከነገራቸው አሜን እነዚህ ሰዎች ፖለቲካ እንትን ልታረጋቸዋቸው they can be molded with anything ስለዚህ እዛ ውስጥ እኔ ፖለቲካ አቋም ያላቸው የሉም እንትኑ ላይ እና ስለዚህ i think they will do whatever የነገራቸውን እንትን ነው የሚያረጉት ስለዚህ እኔ ስብና ያላቸው ይቀሩ የለም ባዴን እንደዚህ እንትን የሚመጣ በተለይ ከዚህ ከማከለያ ኮሚቴ አካባቢ ያሉ ሰዎች ስራ አስፈጻሚ ጋር ያሉ ሰዎች በፍጹም የሉ ምናልባት ከታች ያሉት ይሞክሩ ይሆናል but i don't think they have the venue ይኖራቸው አይመስለኝም ውሳኔውንም ኢንፍሉዌንስ ለማድረግ ምንም አይነት ኦፖርቹኒቲ የላቸው ህዝቡ ግን ዝም ብሎ ዛሬ ያለው ህዝብ የወያኔ ሲገባ የነበረው አይነት አመለካከት አይደለም አሁን ንቃቱ አለ ለምን ምን እየተካሄደ እንደሆነ በደንብ ያቃል ኢምፕሊኬሽኑም ያቃዋል ያኔ ወያኔ ሲገባ እኮ ማኒፌስቶ እንዳላቸው አማራን ጠላት እንዳደረጉ እኮ ጽንቱ ያቃል አያቅም እና አሁን ይሄ ነገር ይታወቃል ስለዚህ በዚህ ነገር ይከተላሉ ብዬ አልገምትም እንትኑ ምንድነው ዓለም አቀፍ ሁኔታው ዓለም ባንክ ሰሞኑ ብቻ 200 ሚሊዮን ዶላር አጽድቋል ዴፊኒትሊ የምራባያን የኢትዮጵያን መንግስት የመደገፍ ነገር አለ ኤርትራን ደግሞ ሰሞኑን የወጣው የኢኮኖሚስት አርቲክል አይታችሁት እንደሆነ በቃ ይሄ ምንድነው ሪጅም ቼንጅ ማድረግ አለብን ነው እና እንዴት አርገን ኮንቴን እናረጋቸዋለን ኦሬዲ ማቀብ ላይ ነው ያላችሁ ከዛ የበለጠ እንዴት አርገን ሸምቀቆ እናጥቆባቸዋለን ስለዚህ ይሄንን ነገር ድፍረቱም ስላላቸው ነው ለዚህ ነው ሰሞኑን ለምሳሌ ማን እንትን ነው ብቻ በሁለቱ መካከል ጦርነት ነበር እና ይሄ ነገር ወዴት ነው የሚሄደው በኔ ግምት አብይ ክደት ውለታ የሚያቀሰው አይደለም
ለመካድ ችግር የለበትም። ኮንሽስ የሚባል ይሄ አይ ዶንት ቲንክ ሂ ሃዝ ኦል ዳት ካይንድ ኦፍ እንት። ስለዚህ ኤርትራንም አቢቢ ክዳታል ብዬ ጠብቃለሁ ኒ አት ሰም ፖይንት። ስለዚህ ያኔ ልክ ኤርትራን ሲክድ ደግሞ አሁን ብልጽግናን ተከትለው ወይም ኦዲድን ተከትለው የሚደግፉት ሰው የሚያሳስሩ በተለይም እነዚህ ባጫ አክቲቪስቶች አሉ፣ በተለይም አማራ ክልልም ያሉ አብን ውስጥ አንፎርቹኔትሊ ያሉ ሰው የሚያሳስሩ የአብን መሪዎች ሰው አሳሳሪ ሆነዋል። አክቹዋሊ የአብንን አባላት ራሱ አሳሳሪ የሆኑ ሁሉን ማለት አይደለም፣ ግን ከብልጽግና ጋር የሚሰሩ ከኦዲድ ጋር የሚሰሩ እነሱ በኋላ የኤርትራ ምንድን ነው የኤርትራ ተላላኪ ተብለው እንደገና ካታጎራይዝ ይደረጋሉ። ስለዚህ አሁን ቢያጨበጭቡ አይ ቲንክ ተራቸው ሲደርስ እንደገና እንትን የሚሆኑ ይመስለኛል። ስለዚህ አይ ቲንክ ወደዛ ነው እየሄድን ያለ ነው። አጠቃላይ ለኢትዮጵያ እንደ ሀገር ኢትስ አ ካታስትሮፍ፣ በጣም ትልቅ ምንድን ነው ካታስትሮፍ ነው። እንደ ሀገር የመቀጠላችን ብዙ እድል አለን ለመሻሻል፣ እድሉን ሁሉ አምልጦን እዚህ ላይ ነው ያለ ነው። እና አሁን አይ ዶንት ኖ ዌዘር ኦር ኖት ዊክን ሜክ ኢት አይ ቲንክ ያን ሁሉ ነገርም ሌክዠሪ ነው። አሁን አይ ቲንክ አሁን እኔ የሚያሳስበኝ ህዝቡን ጠላት ተደርጎ የተሳለ ህዝብ አለ፣ በስሯት ኢትዮጵያ ይኖራል። ያ ህዝብ በሚሊዮን እንዳይጨፈጨፍ ያለኝ ስጋት ነው እንጂ ኢትዮጵያ ትኑር አትኑር ምናምን የሚለው የስ በጣም እንትን ይላል። ከተበታተነች አንዱ እንትኑ አማራ በየቦታው ያልቃል። እና አይ ቲንክ አሁን ያለንበት ነገር ሪሊ ብዙ እድል አምልጦን እዚህ ላይ ያለ ነው። አምኖት ሹር ዊ ኩድ ሜክ ኢት። ስለዚህ ሲሪየስ ነው። እና ስቴኩም ደግሞ ዝም ብሎ የሩዋንዳው ምናምን ሰው አንዳንድ ጊዜ የሩዋንዳው ዜና በደንብ በምዕራባውያን ስለተባዛ ብዙ ይመስለናል። ኮንጎ ከሩዋንዳ ጦርነት በኋላ ኮንጎ ላይ ከአምስት እስከ ስድስት ሚሊዮን ህዝብ ተገድሏል፣ ተጨፍጭፏል። አምስት እስከ ስድስት ሚሊዮን ህዝብ ስድስት ጊዜ ማለት ነው። ስድስት ጊዜ አምስት ጊዜ እጥፍ ከሩዋንዳው የበለጠ እዛ ተገድሏል። ግን ስለሱ አንድ ቀንም ዜና ሰምታችሁ አታውቁም ምንም። እንዲያውም እንደ አፍተር ታውት በትንሽ ሆነች ፕረስ ላይ እንትን ላይ ነው እንጂ እንደዚህ በደንብ እንትን አይልም። ለምን ናራቲቭ አይሄድም? ጀስት ዴር ኖት ኢንተረስት። እኛም እንደዚሁ ማንም ፌቨርድ የሆነ ኤትኒክ ግሩፕ ስላልሆነ እንደዚህ በሚሊዮኖች ሙቶ ማንም ሰው የሚያነሳው እንዳይሆን ነው። እና ስለዚህ ሲሪየስ ነው፣ ከባድ እንትን ነው። ስለዚህ ይሄንን አውቆ ሰው ዝም ብሎ ካልተደራጀ ብቻውን ያው ምንም እንዳይሆን እንደ ውሻ ነው የሚሞተው። ስለዚህ በሚችለው መንገድ ሁሉም ሰው እነዚህ የሚጠቁሙትን የሚያስይዙትን የሚያደርጉትን በየአካባቢ ያለው ህዝቡ ራሱ ሎካሊ ከተጠናከረ ከአዲስ አበባ ተልኮ ብዙ ምንም ሊያደርጓቸው ነው። ስለዚህ ያ መጠናከር አለበት፣ ምክንያቱም ስቴኩ በጣም ከባድ ስለሆነ ጀስት የኢትዮጵያ ምናምን የሚለው አብስትራክት እንደ ሀገር መቀጠል አለመቀጠል ተፈረካክሶ ዝም ብሎ በሰላም ቢኖር ይህን ያህል ብዙ እንትን የለው። ሁሉም ሰው እንደዚህ ተቋስሎ እንትን ከሚል ግን ያ አይደል። አት ስቴክ ኢዝ ሚሊየንስ ኦፍ ላይፍስ። ስለዚህ ያንን ሰው አስቦ ይሄ ደግሞ ታርጌት የተደረገው አማራው ነው። 50 ዓመት በጠላትነት ተሰብኳል፣ 30 ዓመት ህገ መንግስት ተቀርጾለት በሚሊዮን የሚቆጠር ህዝብ በየቦታ ይኖራል። ያ ታርጌት ይሄ መታወቅ አለበት። የኢትዮጵያ ህዝብ ደግሞ ያንግ ነው። ከሰላሳ ዓመት በታች የሆነውን ህዝቡን ብንወስደው ወደ 80% አካባቢ ነው። ከሀያ አምስት በታች የሆነው ራሱ ወደ 70 ምናምን ሚሊዮን አካባቢ ህዝብ 72 ሚሊዮን ህዝብ ነው ያለው። 25 ዓመት እንግዲህ በቅርብ ግራጁዌት ያደረጉ ሀይ ስኩል ያለ ከ25ና ከዛ በታች ሀይ ስኩል ያለ ኤሌመንተሪ ምናምን በቃ ህፃናት ማለት ነው። ይሄ 70 ምናምን ሚሊዮን ይሄ ያደገው በጥላቻ ከሌ ነው እንደዚህ ያደረገ እየተባለ ነው። አሁን ኢኮኖሚክ ኦፖርቹኒቲ የለ። ስለዚህ ትንሽ ክብሪት መጫር ነው አገሪቱን እንትን ለማድረግ የሚፈልገው። እና ይሄ ነገር ይህንን አስቦ ይህንን ያለውን ዲሞግራፊክ ዲቪደንድ ደህና ሀገር ቢሆን ጤነኛ እንትን ቢሆን ይህንን እንዴት አድርገን ልንጠቀምበት እንችላለን ብሎ ጥሩ ፖሊሲ ቀርጽና ያንን የህዝብ ብዛት ለሀገሪቱን ከችግር እንድትወጣ ብዙ ፋብሪካዎች እንዲከፈቱ ለማድረግ ዲሞግራፊክ ዲቪደንድ ነው። ያንን ማስገኘት ይቻላል።
የእኛ ሰው ግን አብይ ግን የሚያደርገው ምንድን ነው? ግጭትን እንደ ፖለቲካል ኢንስትሩመንት እየተጠቀመበት ያለ። ግጭቶች በየቦታው እንደዚህ የሚጫሩት ማስቆም አብዛኛው ማስቆም ስላልቻለ ሳይሆን ማስቆም ስለማይፈልግ። አማራ ክልል ይሄው እኮ አሁን ያለን ነገር ግጭት ሳይኖር ግጭት ፈጥሮ ችግር እየፈጠረ ነው አይደል? ያለውን ነገር በቀላሉ እነዚህ የሚያጠፉ የተባሉ ፋኖች ካሉ ክሳለ ተገኝቶ መጥሪያ ተሰጧቸው እኮ በቃ እነዚህ የሚፈለጉት ለዚህ ነው ይባላል። አሁን በጅምላ 7000 ሰው እንዴት በአንድ ጊዜ ይታሰራል? ይሄንን ማድረግ የሚችል አቅም አለው ዴዲኬት ሲሆን ሲፈልግ ማለት ነው። ነገር ግን የሚገደለው አማራ ስለሆነ የሚጨፈጨፈው አማራ ስለሆነ በየቦታው የሚታደረው በጅምላ የሚቀበረው አማራ ስለሆነ ሂደዝም ኬር አንድ ቀንም አዝኛለሁ ሲል አይታይ። ስለዚህ ግጭትን እንደ ፖለቲካል ኢንስትሩመንት ነው የሚጠቀሙት እና ይሄ ነገር ወዴት ነው እንትን እያደረጋለሁ እና አንፎርቹኔት ይሄ ነገር እንዳይመጣ የተወሰኖቻችን ምን ችለውን አድርገናል። ይህንን 3-4 ዓመት የዛሬ 3 ዓመት ልክ አክቹዋሊ ዛሬ ቀኑ ነው ትልቅ ኮንፈረንስ እዚህ አድርገን ነበረ የዛሬ 3 ዓመት እና ይሄ ነገር ወዴት ይሄድ ነው? የጠቅላይ ሚኒስትሩ አመራር ትክክል አይደለም ይሄ ዶክተር ተድላ ሻለቃ ዳዊት ሰማኸኝ እኔ ሌሎችም አቻም የለ እና ይሄ ነገር ወዴት ይሄድ ነው? አመራሩ እንትኑ ትክክል አይደለም ተሎ ልናስቆሙ ይገባል ማለት ነው። ሻለቃ ዳዊት ረጅም ዌል ሪሰርችድ የሆነ እንትን ነው ፕሬዘንት ያደረገው እና ይሄ ሲሆን ማን ነበር ለዚህ እንድንደርስ ተባባሪ የነበረው? ያን ጊዜ ኖ በጣም ኃይለኛ ለውጥ እየመጣ ነው ለውጥ እንዳታደናቅፉ ሚል የነበረ የታወቀ ነው። ብዙ ጊዜ እኔ በሚዲያ እንትን ብየዋለሁ። አሁን እዚህ ትምህርት ሚኒስተር ሆኖ አብይ ጥባጥቦ የሚጫወትበት ብርሃኑ ነጋ የሚባል እንትን አለ። አሁን መጫወቻው ጥባጥቦ አብይ የሚጫወት አሁን ያን ጊዜ የማስቆም የነበረብን ይሄን ነገር መሄድ የለብን ማለት የነበረብን የቡራዮ ጊዜ ነው። ቡራዮ ላይ እንደዛ የኦሮሚያ ፖሊስ ቄሮ ምናምን የሚባለው ያን ሁሉ ሰው ሲገድ እና ኢንስቴድ ኦፍ ገዳዮቹን እንደማያዝ የግንቦት ሰባት አባላት እና የአዲስ አበባ ወጣቶች ኮንሰንትሬሽን ካምፕ ሲሉ እንዴ ይሄማ እንዴት ሊሆን ይችላል? ይሄንንማ we have to get to the bottom of it ምንድነው የሆነው? በዚህ ማለት እንቀጥል አንችልም መባል ሲገባ ዋና አሳሳሪና ኖኑ እኔ እንዳትነኩ ማለት ይጀምራል ራሱ ዶክተር ብርሃኑ እና የሱ እንትን ማን ይሄ ኤፍሬም ምናምን እንደነዚህ ሰዎች they are the worst ባጠቃላይ ኢዜማ ማለት ነው። ኢዜማ የግንቦት ሰባት ኢዜማ ያን ጊዜ አልነበረም። አዎ ግንቦት ሰባት ኢዜማ በኋላም ማለት ነው። ግን እና ያን ጊዜ ማስቆም ነበር ዜን ከዛ በኋላ ምን መጣ? ለገጣፎ ላይ የአማራ ቤትና የጉራጌ ቤት የደቡብ የተለጠፈ ውጡ ሲባል አሁንም ምንም ነገር የለም። ሶ አሁን አዲስ አበባ ላይ ሰንደቅ አላማ የኦሮሞ ብሔራዊ የኦሮሞ መዝሙር ካልተዘመራችሁ ይተው የኦሮሞ ክልል ይከለዋ እና ያ ደግሞ የትርክቱ ይወጣ ከየት ነው? ከሰፋሪ ኮሎኒያስ ከና ሰፋ ጀለታ ጽሁፍ የሚወጣ ነው ያ መዝሙር ደግሞ እንደዚህ ያደረ የሽመልስን ሰብረናቸዋል የሚለው ነው። እዛ ላይ የዛ ቨርሽን ነው መዝሙሩ ላይ ያለ። ስለዚህ እዚህ ደረስና እና አሁን ይሄን ወደኋላ ለመሄድና እንትን ለማድረግ ሳይሆን እነዚህ ሰዎች ይሄንን ያደረጉ እንደዚህ ጥባጥቦ ተጫውተባች ኮንሺየስ ካላቸው እዚህ በማድረስ ስለተባበሩ ሪዛይን ማድረግ ነበረባቸው። ህዝቡን ይቅርታ መጠየቅ ነበረባቸው። ግን አሁን ምን እንትን ይላል? ስለዚህ አሁን ኮንሺየስ ቢኖር ዶክተር ብርሃኑ ከኢትዮጵያ ህዝብ ይቅርታ መጠየቅ ነበረባቸው። ዋናው እዚህ እንትን እንደስ ያደረገን አንዱ ከአብይ የባሰ ኢትዮጵያን እዚህ መቀመቅ ያስገባል ዶክተር ብርሃኑ የኢትዮጵያን ፖለቲካን እንትን ያደረገ የት አለ ኮንሺየስ ነው? ያሰብኩት እንደዚህ አልነበረ። እዚህ መጥቶ ኃይለኛ ለማመን የሚያስቸግር የህግ ሪፎርም እየተካሄደ ህግ እናስራ አይ በቃ አልተናገሩም ህዝቡን አላስረዱም እንጂ እንደዚህ አለ ሲል ነው የነበረ። አሁን የለም ታይ አይደለም እንደፈለገው ሰው በሌሊት ጥቁር እንትን እያደረጉ ኪድናፕ ሲያደርግ ኖ እንደዛ ያኔ የተናገርኩት መስሎኝ ነበር። አይ ዋዝ ሚስሌድ አይ አፖሎጃይዝ የት አለ? የለም ኮንሺየስ የለም። the same thing እንደ መንግስቱ ኃይለማርያም ያን ሁሉ ሰው ገሎ ፈጅቶ
አዎ እንዲያውም እኮ ብዙ ሊሞት የነበረው የሚያስቀረው ብሎ ክሬዲት እንደሚወስዱ አሁንም የሰውዬ ቶክታው እሌና ካለው ዩ ሹድ አፖሎጃይዝ ኤን ኩዊት ፖለቲክስ። ትክክለኛ ነገር መስ አስትሊስት መጨረሻ ላይ እንኳን ደህና ነገር እ ሶሪ ስለ ዶክተር ነገ እዚህ ጋር ጌታ እዚህ የደረስ ነው እንደነዚህ ያሉ ሰዎች ናቸው አንዱ እዚህ ያደረሱን ለማለት ነው። ይቅርታ በአይ ፊል ስትሮንግሊ ስለዚህ ይሄንን አጋጣሚ ዳይቨርጅ አደረኩኝ ግን ህሊና ካለው ዶክተር ብርሃኑ ሹድ አፖሎጃይዝ ቱ ዘ ኢትዮጵያን ፒፕል ኤንድ ሂ ሹድ ኩዊት ታንክ ዩ። እሺ እሺ አይ በጣም ከረሳችን እንዳንወጣም ነው። ሌላው ደግሞ እዚህ ጋር የሚሰጠው ብዙ ትኩረት አው ይሄ የነ ጠቅላይ ሚኒስትር አብይ መንግስት ሲመጣ በግንቦት ሰባት አመራሮች በኩል የተወሰደው ሁሉንም ነገር በትኖ የመግባቱ ነገር ያው በሰዓቱ ብዙ በይበታለሁኝ አንዱን ይሄ ዜግነት ፖለቲካ ኢትዮጵያዊነት ምናምን የሚለውን አንዱ ያደከመ ነገር ነው። ነገር ግን ብቻኛ ኃይል ነበር ወይ ብለን ነው የምናም ነው ወይስ ሌላው ለምን መስራት አልቻለም? ምልቃው ለኔም ትልቅ ጥፋት ነው ምክንያቱም አው መታየት የነበረበት ነገር ይሄ ነገር ያስኬዳል አያስኬድም መጠየቅ ያለባቸው ጥያቄዎች ሳይጠየቁ አይ በቃና በያሻገረናል ተብሎ ሁሉ ነገር የተተውበት ነገርና ለበኋላ ላይ ለመምጣትም ሲሞከር አንዴ እርግፍ አርገ የተውከው ቡድንም ይሁን ሌሎች ጉዳዮች እንደገና መነሳት አይችሉም። ስለዚህ ባንድም በሌላ መንገድ በጣም ልክ ያልሆነ ስራ ተሰርቷል። እንደ ቡድንም ዶክተር ብርሃኑም እዛ ጋር ወሰደው እርምጃ በእኔ በኩል የሚስማማኝ አይደለም ያው በሰዓቱም የገለጽኩት ነገር ነው። ነገር ግን እነሱ አጥፍተዋል እነሱ ልክ አይደሉም ከተባለ ሌላ ኃይል የለም ወይ ማለት በጣም ብዙ ሰው ነበር እነሱ ለመናገር ያንን እነሱ ያላቸውን አይነት ስታንድ የነበረው የነሱ ብቻም አልነበረ በጣም ጥቂት ሰዎች ነበርን ይሄ ነገር ብለን ጥያቄ ስናቀርብ የነበረው። ከዛ በየሂደት የሆነ ጊዜ ላይ አንዱ ሰው የሆነ ጊዜ ላይ አንዱ ሰው የሆነ ጊዜ ላይ አንዱ ቡድን ምናምን ጥያቄ እየተፈጠረበት መጣ። ኦኬ እዚህ ጋር ደረስን። እዚህ ጋር ከደረስን እነሱ ከአራት አመት በፊት የወሰዱት እርምጃ ልክ አይደለም ከተባለና እነሱ ብቻኛ ኃይል ካልነበሩ ለምን ሌላው አቃተው ለምን ሌላው ስራሱ አይደረ በቃ እነሱን ትቶ ከዛ በኋላ ልክ አይደለም ካለ ልክ የሆነውን ነገር መስራት ነበረበት አይደለም? ከዛ በኋላ ለምሳሌ ከነሱ የተለየ ነገር የነበራቸው ሰዎችም ወደ ተመሳሳይ ወደ እነሱ አይነት አመለካከት ሲሄዱ ደግሞ ያየናቸውም አሉ እንደ ፖለቲካም ግሩፕ ማለት ነውና ለምን እነሱ ጋር ብቻ ፎከስ ተደርጎ ለምን የራስ ስራ አይሰራም ሌላውሳ ምንድነው የሚያደርገው የሚለው ነገር ለኔ ስቲል ጥያቄ ነውና ለዛ ነው ብዙ አመለስ ምንድነው በእውነት በ30 አመት ውስጥ በትልቅ ሪፕሬሽን ውስጥ የነበረ ማህበረሰብ ይሄ ደግሞ ኢትዮጵያ ላይ ብቻ ኢትዮጵያ ስፔሲፊክ አይደለም ሌሎችም ሀገሮች እንዳየ ነው። እንደዚህ አይነቱን ነገር በሁለት አይነት መንገድ ነው ታሰግጁ። አንደኛ ወይ ቫዮለንት በሆነ መንገድ ገርሰሰች አብዮት ፈጥረሽ ያንን ሪጅም እንዳለ አንኮታክቶሽ አዲስ ስራ ትፈጥራለሽ ልክ እንደ ኦክቶበር ሪቮሉሽን አይነት ወይም ደግሞ ኢትዮጵያ እንደነበረው አይነት ነገር የመፍጠር አዝማሚያ ከዚህ በኩል እንቅስቃሴ ሆን በውስጥ ባሉ ወታደሮች አሁን ኢትዮጵያ አብዮትም ሙሉ ለሙሉ አብዮት ለማለት የሚያስቸግራል ግን ውስጥ ያሉ የዛው የሪጅሙ ወታደሮች የረዱት እንቅስቃሴ ነው የተደረገው። አለበለዚያ ደግሞ በሊክስተርን ዩሮፕ አንዳንድ ሀገራት በአብዛኛው የምስራቅ አውሮፓ ሀገራት እንዳደረጉት ከውስጥ የመጡ ሪፎርመሮች ይሄንን ነገር ጥገናዊ ለውጥ አድርገው ወደ ተሻለ ነገር ይወስዱናል የሚል እሳቤም ነበር ማለት ነው። ከነዛ ከሚያስቡ ሰዎች ማለት አንዱ እኔ ነበርኩኝ ለጥቂት ጊዜ የሚሆን እንግዲህ አሁን በዚህ አጋጣሚ ዛሬ አይደለም ደጋግሜም ስላልኩት ማለት ነው እና እኛም የመሰለን ይሄ ሪፎርም እንደዚህ አይነት ሪፎርመሮች ከውስጥ ከመጡ ይሄን ሀገር ከዚህ ፖለቲካ ቀስ አርገው ወደ ተሻለ ቦታ ይወስዱታል የሚል እሳቤ ነበረን። ያንን የሚያሳዩ ደግሞ ሪቶሪኮች እና እንቅስቃሴዎች ነበሩ። ግን ያ ለብዙዎቻችን ይሄን እንደደገፍነው ለብዙዎቻችን ሾርት ሊቭድን የሆነው 4 ወርም 5 ወርም 6 ወርም ይፈጀብናል
ከዛ ውጭ ግን አዝጋሚ ወይ ዘገምተኛ አስተሳሰብ ያላቸው ሰዎች አሁንም ድረሳሉ። በጭፍን ደሞ ለስልጣንና ለትላልስ ለሌሎች ጥቅማ ጥቅሞች ናስኮር እናረጋለን ብለው ደሞ እዛ ይቀርዋሉ። አይናቸው ያየ ጆሮአቸው እየሰማ ማለት ነው። እና ይሄ ነው ልዩነቱ። አሁን ይሄ ነው በእኛና አሁን በግንቦት ሰባት ዜማ ማመራሮች እና በኋላም ይሄን ነገር የተቀላቀሉት አብን አመራሮች ጋር ያለብን ችግር ማለት ነው። ዛሬ የብርሃኑ ነጋ ብቻ ሳይሆን የአብን አመራሮች ዛሬ ከዚህ ወይም አብን ራሱ ተሰብስቦ ፓርቲውን ሄ እንደዚህ አይነቱን ነገር አልደግፍም ይሄ ሁሉ ነገር እንትን ሲል፣ ስለዚህ የፓርቲዎች ሰዎች እዛ ስልጣን ውስጥ ያላችሁ በፌዴራልም ደረጃ አሁን በክልል ደረጃ ያላችሁ የኔ አባላት ኑ ጠርቻቸዋለሁ፣ ጌት አውት ኦፍ ዚስ ጋቨርንመንት ማለት ይገባው ነበር ማለት ነው። አብን ገት ቢኖረው ጣጥንት ቢኖረው ያ ይሆን አይደለም ያለው። ስለዚህ አሁን የሚወቀሰው ዶክተር ብርሃኑ ብቻ ሳይሆን የአብን አመራሮችም ይወቀሳሉ። ከዚህ ውጭ ሌሎች እነማን ይወቀሳሉ? ከዚህ ውጭ እዛ ሀገር ውስጥ ፖለቲካ ፓርቲዎች ብቻ እኮ አይደለም ያለው። አሁን አንቺ ራይትሊ ሶ ያነሳሽው ሌሎችስ? ኦኬ ፖለቲካ ፓርቲ እንደዚህ አይነት ፓን ኢትዮጵያን የሆነ ፖለቲካ ፓርቲ መፍጠር አልተቻለም፣ ቢኮዝ ብዙ ሴል አውቶችም ስለነበሩ። ግን ኢትዮጵያ ውስጥ ሰራተኞች አሉ፣ የሰራተኛ ማህበር አለ፣ የሙያ ማህበር አለ፣ ተማሪ ማህበር አለ፣ ተማሪ ማህበር አለ ምናምን። እነዚህ አይደሉ ከሌላው ጋር ተቀላቅለው? ፖለቲካ ፓርቲ የብዙ የካች ኦል ስብስብ ነው። ግን እነዚህ ሁሉ አሉ፣ በደል የማይደርስበት ስብስብ ያለ አይመስለኝም ኢትዮጵያ ውስጥ። ይሄ ሁሉም እኮ በራሱ ሬዚስታንስ ኦርጋናይዝ አድርጎ ይሄን መንግስት ቻሌንጅ ማድረግና ማንበርከክና ወይ ትክክለኛ ህዝቡ የሚፈልገው አቅጣጫ እንዲወስድ ወይም ደግሞ ከስልጣን እንዲለቅ ማድረግ ይችል ነበረ። ይሄን አላደረገም። ስለዚህ ብሌሙ ያለው እነዚህ ከተማ ውስጥ የተቋቋሙ የፖለቲካ ፓርቲዎች ጋር ብቻ ሳይሆን መላው በዚህ በእንደዚህ አይነት በግፍ አስተዳደር ስር ያለው ማህበረሰብ ጭምር ነው ማለት ነው እንጂ የአራት የአምስት የፖለቲካ ከተማ ውስጥ የተቋቋሚ ፖለቲካ ፓርቲዎች ወይም ደግሞ አራት አምስት ፐርሰናሊቲዎች ጋር ብቻ እንዳለ ሙሉ ለሙሉ ብሌሙ የሚሄድ አይመስለኝም ማለት ነው። ይህን ደግሞ ማድረግ ካልተቻለ፣ ይህንን የሚያደርግ ማህበረሰብ ከሌለ ግን ያው የተለመደው አባባል ክሊቼው እንደሚለው እያንዳንዱ ህዝብ የሚገባውን መንግስት ያገኛል እንጂ 10-20 ሰው ብቻ ተንጫጭቶ ለዛች ሀገር መፍትሄ የሚያመጣው አይደለም። ስለዚህ የህዝቡ ይሄንን ነገር ከጫንቃው ላይ እንደዚህ አይነት አገዛዝን ከጫንቃው ላይ አውርዶ መጣል ካልቻለ ዘን ከምርም ይኸው እያንዳንዱ ህዝብ የሚገባውን መንግስት ያገኛል ብለንም ልናልፈው እንችላለን ማለት ነው። አይ ነው ይሄ በሩድ ሊሆን ይችላል፣ ግን እውነቱ ግን ይሄ ነው ሊሆን የሚችለው። ምክንያቱም አንድ ማህበረሰብ ውስጥ የማህበረሰብ ለውጥ ሊመጣ የሚችለው ኦፍኮርስ በኤሊቱ ነው። የጥቂት ሰዎች ናቸው ለውጥ የሚያመጡት። ግን እነዛን ጥቂት ሰዎች ለውጥ እንዲያመጡ ግን ማህበረሰቡ ከማህበረሰቡ ውስጥ በተወሰነ ደረጃ ድጋፍ ማግኘት አለበት። ያንን ድጋፍ ደግሞ ሊሰጠው የሚገባው ህዝብ ነው። ያን ድጋፍ ደግሞ ሊያገኝ የሚችለው እነዛ የማህበረሰብ ሰዎች ሲያስተባብሩለት ህዝቡ ሲተባበራቸው ነው። እና ያ እየሆነ አይደለም ያለው አሁን ባለንበት ሁኔታ። አንድ ትንሽ ፌር ለመሆን ይቅርታ፣ አንድ ብቻ ደቂቃ እወስዳለሁ። ፌር ለመሆን ለዶክተር ብርሃኑ እንደኛ ዶክተር ብርሃኑን ይሄ ምንድነው ሞቲቭን ኢምፒዩን አላደርገውም። አይ ቲንክ ሂ ዋዝ ጀስት ቶታሊ ሮንግ፣ ግን ካታስትሮፊክ ነበር ስህተቱ። ስለዚህ ያንን ተሳስቻለሁ ማለት አይ ቲንክ እንዲል ነው የሚፈልገው እንጂ ግን ይሄ ሌላ ኤክስትራ ነገር ለማግኘት ምናምን ምናምን አይደለም። ይሄንን ሞቲቭን ኮሽን አላረገው የሚለውን ለአብን ሰዎች ኤክስቴንድ አላደርገውም። አይ ቲንክ አንዳንዶቹ በቃ ጥብቋቸውን ሲቀይሩ ወዲያውኑ ሀሳባቸውን በዛው አላማቸውን በዛው ይቀየሩ አሉ። አንፎርቹኔት ቬሪ ሳድ ቱ ሴይ። ስለዚህ በፍጹም ከነዚህ አሁን እዚህ አሁን የአብን አመራር ተብሎ ይሄንን የሚደግፉት በተለይም ይሄንን ከመንግስት ጋር አብረው እያሳሰሩ ያሉ ሶስት ወይም አራት የአብን ስራ አስፈጻሚ ያሉት ኢንክሉዲንግ ሊቀመንበሩ የእነሱ አይ ቲንክ ሞቲቫቸው አይ ዶንት ሃቭ ምንድን ነው ዶክተር ብርሃኑን ዲስአግሪ ባደረግም ሪስፔክት አድርጌ ነው የእነሱን አይ ዶንት ሪስፔክት ዋትሶ ኤቨር። አይ ቲንክ ዲስ ፒፕል አር ወርስ ዳን ከኢህአፓም የባሱ
የራሳቸውን አባላት የሚያሳስሩ መይሶን እኮ ኢህአፓን ያስገደለው ኢህአፓም እርምጃ ሲወስድ በራሱ አባላት ላይ በራሱ በሚፈልገው እንትን ራሳቸው ናቸው እርምጃ ወሰዱት እንጂ ደርግ እንግደልልኝ እነዚህ ናቸው እሰርልኝ እያሉ ሊስት አልሰጡም። ዲስ እንደገና ሰው አማራ ህዝብ እታገላለሁ ብለሽ በመቶ ሺህ የሚቆጠር ሰው ከወለጋ ሲፈናቀል ምናምን ስብሰባ አልጠራም፣ መግለጫም አላወጣም። ሰው ተፈናቀለ ብላችሁ አትናገሩ። የለቅሶ ፖለቲካን ላይ ኮንሰርን መሆን እንደንትን ቤት የትኛው ሶ አይ ሃቭ ኖ ሪስፔክት ፎር ዲስ ፒፕል። ግን ዶክተር ብርሃኑ ሌላው በጣም የሚጠየቅበት ነገር እና ይሄ ግንቦት ሰባት እኛ እንደግፋለን አላቁም፣ እኛ በዚህ ነው የምናምነው፣ በዚህ መንገድ ነው የምንሄደው አላሉ። They didn't stop there. ትልቁ ነገራቸው ምንድን ነው? አብይን የተቃወመ ይህን ጥያቄ ያነሳም በሙሉ ካራክተር አሳሲኔሽን ሲያደርጉ የከረሙ ይሄ ነው ትልቁ እንትን። They went out of their way. እንዴ በሙሉ የግንቦት ሰባት አክቲቪስት እኮ ነው አሁን የኦህዴድ ተናካሽ ውሻው የሆነ ሰለባ ቢሆንን ሰዎች ስላለን በዚህ አጋጣሚ ማለት አይ ስማ እስክንድር ላይ የዘመተበት እኮ በሙሉ እኮ ግንቦት ሰባት እኮ ይሄንን ኢሳትን አንቺ ጋር ሚዲያ ላይ ልክ ይሄ እንደተከሰተ ልክ መጀመሪያ ላይ ይሄ ሊባል ይችላል ግን ባይ ፌብሩዋሪ ልክ አመት ሊሆነው አካባቢ ግን ኢወዝ ግልጽ ነበረ ሁሉ ነገር የሚካሄደው ነገር ኤቭሪቲንግ ወዝ ክሊር። ባጫ ጊና የሚባል ንግድ ባንክ አምጥተው እንዳለ ባንኩን ዲስትሮይ ሲያደርጉ በሙሉ አዲስ አበባ ላይ የዘር በቃ ሁሉን ነገር ሲያደርጉ ኤቭሪዌር እንዳለ ሀፍረትም አልነበረ። ስለዚህ ይሄ ነገር አካሄዱ እንዴት ነው ቡራዮ ላይ ማን ነው ለገጣፉና ሱሉልታ እዛ አካባቢ አዲስ አበባ ዙሪያ ላይ እንደ ጉድ እኮ ነው በዘር ሰው የሚፈናቅል ነበር። ስለዚህ ያንን ሁሉ ካየን በኋላ ምንም ወዝ ክሊር። ስለዚህ የእነሱ እንትን ከመንገዳቸው ወጠው ሌላውን አታክ ማድረጋቸው እኛ ይህን ነው የምንደግፈው ሌላው ደግሞ እንደዚህ ነው ሀሳባችን ኖ ያንን ስላላደርጓል። ስለዚህ ለዛ ነው እኔ ስፔሻል ጥያቄ ከሌሎቹ ለምንድን ነው ያከበድሽባቸው ያልሽኝ በዚህ ምክንያት ነው እንጂ ሌላው አላጠፋም አይደለም። ነገር ግን ይሄ ነገር ወያኔም ያው የፈጀው ጊዜ ፈጅቶ ወድቋል። የእነዚህ ግን ስራቸውን እያፋጠኑት ነው። አይ ቲንክ ኢትስ እኔ እንዲያውም በጣም ኮንስኮንሱ እንትን ሊሆናል እንችል ይሄ መንግስት ግን በዚህ አካሄዱ ብዙ ሊቀጥል የሚችል አይደለም በዚህ እንትን እና ስለዚህ አይ ቲንክ ራሱን በራሱ ኤክስፖዝ እያደረገ ነው። ዘረኛ ነው፣ አምባገነን ነው። አይ ዶንት ቲንክ በዚህ መቀጠል የሚችል አይመስለኝም። አስረዘምኩት፣ አመሰግናለሁ። እሺ። አይ እሱማ ዶክተር ፍጹም እንዳለው በሰዓቱ የተለያዩ የስም ማጥፋቶች ሲፈጸሙ የነበሩ የተለያዩ የግንቦት ሰባት አባላት የሆኑ የምናውቃቸው ሰዎች ለምን ዶክተር አብይ ላይ ጥያቄ ጠየቃችሁ በሚል የተለያዩ ስም ማጥፋቶች ነበሩ እና ልክ ነው። ያው እኔ በቃ ይሄኛውን መስመር የሆኑ ሰዎች እየተከተሉት ነው ከተባለ ለምን ሌላኛው ደግሞ የራሱን ነገር ማድረጋቸው የምትለው ነገር ሳይገባኝ ቀርቶ አይደለም። አንዱም ይሄ ይመስለኛል አሁን በኢትዮጵያ ፖለቲካ ውስጥ ልክ እዛ ጋር ጥያቄ ሲፈጠር በተለይ ዶክተር አብይን ተቀብለናል ያለ የፖለቲካ ቡድን ሌላውን ስም ሲያጠፋ፣ ከዛ ደግሞ በእያንዳንዱ ነገር በተፈጠሩ ልዩነቶች በሙሉ አንዱ አንዱን ስም እያጠፋ ነገ አብሮ ሊሰራ የማይችልበት አይን ላይን የማይተያይበት አይነት ነገር እየተፈጠረ እየቀነሰ ቁጥራችን መቶ በቃ ምንም መስራት እንዳንችል የምንሆንበት ነገር ስለሚያሰጋኝ ነው እንጂ ብዙ ማልለው ብዙ የሚባል ነገር ነበረ። ግን እሱ አንደኛ 30 ዓመት 40 ዓመት ስለኖረበት እዚህ መጥቶ ጁን ናይሱ ብቻ አይደለም ምል ዶክተር ብርሃኑ ብቻ ሳይሆን እንደ አጠቃላይ ነገሩን ነው ምል። እሱ ግን ያንድ ነገር ራሱ መድረክ ላይ እዚህ ዲሲ መጥቶ አብይ ከኔ የበለጠ ኢትዮጵያዊ ነው ምናምን ብሎ ስለሱ ምስክርነት ሲሰጥ ሌሎቹን ለምን እንዲክሪቲሳይዝ ታደርጋላችሁ ብሎ ነው ኢንፊዩንስ ያደረግ ነበረው። ያንን ተከትሎ ነው እነዚህ አሁን የግንቦት ሰባት ድሮ ወያኔን አንገት እንዲያንቁ ነዋምን የሚያሰማራቸው የነበሩት እንትኖች እነዚህ ስትሪት ቦይስ
አሁን እነሱ በጣም እንትን ሆኖ አሁን የኦዲድ ዋና እንትኖች ናቸው እነሱ። ያንን እንትን በማድረግ ዳይሬክት በማድረግ ዶክተር ብርሃኑ ለዚህ ነው አይ ቲንክ ስቲል አፖሎጃይዝ ቢያደርግ አይ ቲንክ እና እንትን ቢያደርግ አትሊስት ግሬስፉሊ ፋይናሊ ጥሩ እንትን ይኖረዋል እንጂ እንደዚህ ሆኖ ፖለቲካ ላማምትቶ አብይ ጢባጢቦ ሲጫወትበት ስሪሊ ኖተ ጉድ ሪከርድ አለው። እሺ እንዴት እንውጣ? ምንድን ነው የሚታያችሁስ መውጫው? ለምሳሌ አሁን የተለያዩ ተቋሚዎች መግለጫ ለማውጣት ምናምን ይህንን አካሄድ ልክ አይደለም ለማለት የሞከሩበት አለ። ለምሳሌ የኢሃፓ የመኢአድ እና የእናት ፓርቲን የበቀደሙን መግለጫ ማስታወስ እንችላለን። ግን እሱ ምን ያህልስ ኃይል አላቸው? የትስ ያስኬዳል? እንደው አሁን ኢትዮጵያ ካለችበት ሁኔታ ለመውጣት የተደራጀ ነገር ሊፈጠር የሚችል የሚታያችሁ ነገር አለ ወይስ ደግሞ ምን ይደረግ? በተለይ ዶክተር ፍጹም ያው ከዚህ ቀደምም ስንነጋገር ስታነሳ አንተም ነበር እና እኔም ብዙ ጊዜ የማነሳው ነገር አለ። ይሄ ኢትዮጵያ የሶስት ብሔሮች የማድረግ ጉዳይ ትዝ ይለኛል። ገና ሰማንያዎቹ ቤት ውስጥ ነው እንደዚህ አይነት አስተያየት እንደዚህ አይነት ኢንተርቪው ሰጥቶ የነበረው ሰለሞን ደሬሳ እና ለኢትዮጵያ የምትመስለው እኮ የትግሬ አማራ የኦሮሞ ብቻ ነው አይነት ነገር። እሱ አሁን በደንብ ብዙ ሰው እየገባው ይመስለኛል። በጥሩም ይሁን በመጥፎም ይሁን በልማቱም ይሁን በጥፋቱም ይሁን ከነዚህ ሶስት ዘውጎች የሚወጡ ፖለቲከኞች ተሳታፊ የሆኑበት በቀደም ዕለት ጀዋርም ሲያነሳ የነበረው አንዱን ከሶስቱ ትቶ መሄድ የትም እንደማያስኬድ አይነት ነገር። አዎ እንግዲህ ሶስቱ ስለሆኑ በዚህ ሰዓት በደንብ ተሳታፊ የሆኑት ወይንም ደግሞ እጣ ፈንታችንን እየወሰኑ ያሉት በአንድም በሌላ መንገድ ሊያስኬድ ይችላል። ግን እንደዛ ሆና እንድትኖርስ ነው ኢትዮጵያ የምንፈልገው የሚለው ነገር እጅግ በጣም ያሳስበኛል። ሌላው የዳር ተመልካች የሆነበት ወይንም ደግሞ የአንዱ ተቀጥላ እንዲሆን የሚፈለግበት ወይም ለመኖር ብለው ከአንዱ ጋራ ለምሳሌ ከዚህ ቀደም የነበረውን የደቡብ ክልል አስተዳዳሪው እንደዚሁ የርስቱ ይርዳውን ማንሳት እንችላለን። አይ አሁን የሚያዋጣን አሊያንስ ከኦሮሞ ጋር ነው ምናምን አይነት ነገር፣ አይ አሁን ከአማራ አሁን ከትግራይ አይነት እንዲጫወቱ የሚሆንበት የሚገደዱበት ወይም ራሳቸውን ደግሞ እንደዛ የሚያደርጉበት አይነት ኢትዮጵያ ነች እየቀጠለች ያለችው። እና ምንድን ነው እሱ ጋስ የምትለው ነገር? እስኪ አምልች ለጅት የሆነ ጥያቄ ነው። እንኳን በብሔር የተከፋፈለ ባንቱስታን ወይም ደግሞ ባልካናይዝድ የሆነች ኢትዮጵያ አንድም ሆነን ከልመና ከእርዳታ በሚመጣ አቅርቦት የምንኖር ህዝቦች የመቀጠላችን ዕጣ ፈንታ በጣም በጣም የማይታሰብ ነው ማለት ነው። እና ማለት ምንድን ነው እዛ አካባቢ እንኳን በኢትዮጵያ ስር ያለው የአፍሪካ ቀንድ ህዝብ ዕጣ ፈንታ አንድ ላይ ነው። አለበለዚያ ኳስ መጫወቻ ነው የሚሆነው። የአካባቢ ያሉ የአረብ ሀገራት እና ቻይና አዲሷ ኃይል እና የዌስተርኑ ማለት ነው። ዌስተርኑ ድሮ ኮሎናይዝ አድርጎ ባሪያ ሸጦ ምን ብሎ ተጫውቶበት አሁን እንደገና ኒዮ ኮሎኒያሊስት ስራዎችን እየሰራ ነው። ይህ ሁኔታ ባለበት የእኛ ህዝብ በዚህ በትናንሽ በብሔር ማንነት ላይ ተመርኩዞ የሚደረገው ፖለቲካ እንደከሰረ ይሄ አሁን ማሳያው ነው ማለት ነው። ይህ ከሆነ ዘንዳ ይሄ ማህበረሰብ እዚች ሀገር ላይ እንዴት ነው ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ሰርተን ቸቅለን ተምረን ሰርተን የምንኖርበት ስርዓት እንፍጠር፣ ከዚህ ከብሔር አጥር ከዚህ ላያችን ላይ ከተጫነብን የብሔር ህገ መንግስት እንውጣ ብሎ እያንዳንዱ ማህበረሰብ ካላሰበ እና ካልተንቀሳቀሰ፣ አይ ሶስቱ ብሔሮች አንድ ላይ ከሆኑ ሁለቱ ብሔሮች አንድ ላይ ከሆኑ ኢትዮጵያ ትቀጥላለች የሚለው ዘበት ነው ማለት ነው። እነዚህም ደግሞ አይ እነዚህ ሶስቱ ብሔሮች ከአንደኛው ጋር እንንጠልጠልና የተሻለ እናገኛለን የሚባለውን ህዝብ ላይ ነው የሚቀልደው። ከዚህ እሳቤ አልወጣም ማለት ነው። በጣም ጠባብ የሆነ ማያወቅ የሆነ እሳቤ ነው። አሁን የርሱ ይርዳው አይነቱ አሳሰብ ርሱ ያው የዛ የወያኔ ቅጽል የግልገል ወያኔ ስለሆነ ማለት ነው። በዛው ስርዓት ያደገ ግለሰብ ነው። ኦኬ
ይሄ አክሳሪ እንደሆነ መረዳ ሲገባው ዛሬ እንደርሱ አይነት ወጣት ሰው አሁንም እዛኛው የ60ዎቹ የ70ዎቹ ፖለቲካ ላይ ነው እንዳልኩሽ ነው ከሶስቱ አንድ ላይ ከሆኑ ጥሩ ነው ካንዱ እንጣበቅ ነው ይበዚህ ሆኖ እንዳለ እታች ደግሞ ያለው ከዚህ ከሶስቱ ብሔር ካማራ ከኦሮሞና ከትግሬ ውጭ ያለው ደቡብ ያለው ያ ሁሉ ጠንካራ ማህበረሰብ ደግሞ እየተጠበቀ ያለው አሁን እንደርሱ አይነት አሸናፊውን ብቻ ካሸናፊው ጋር መጠጋቱን ብቻ ሳይሆን ፍርፋሪ መብቶችን እየተጠበቀ ነው ወረዳ ሆኖ ክልል መሆን ይፈልጋል ክልል ማነው ዞን መሆን ይፈልጋል ዞን ሆኖ ክልል መሆን ይፈልጋል ምናምን ነገር ፍርፋሪ መብት ማለት ነው ኢትዮጵያ አንድ ሆና የምትቀጥልበትን መንገድ አብረሽ ካላበጀሽና ዛሬ ፋይት ካላደረክሽ አንቺ ዚታች ስለ ክልል በመት ክልል ለመሆን በመትንቀሳቀሽበት ጊዜ አገር ፈርሷል ላይ አገር ፈርሷል ማለት ነው ሶ እኔም እንደነሱ ክልል እንደተላልቆቹ ክልል ልሁን ብለ በመታሰብበት ጊዜ እነዛ ተላልቆቹ አንቺ አይ እነሱም ስለሆኑ የነሱን ፈለግ ለከተል አይወረድ ያፍርሰዋታል አገሪቱ ማለት ነው ልክ ኢትዮጵያ ከአባይ ማዶ ብቻ ያለች አገር እና ከዛ አባይ ማዶና አባይ አካባቢ ያሉ ሰዎች የሚወስኑት አይነት እሳቤ መቆም አለበት ለዚህ ደግሞ መዳኒቱ ፓን ኢትዮጵያን የሆነ ፖለቲካ ነው ማለት ፓን ኢትዮጵያን የሆነ ፖለቲካ ከዚህ ከወንዝ የተሻገረ ካባይ ማዶና ካባይ ወንዝ ያለ ሳይሆን ባሮንም አሽንም ገናሌንም ሸበሌንም በሙሉ የሚይዝ ፖለቲካ ነው የሚሆነው እነዚህን ሁሉ ወንዞች የሚያሻገር ፖለቲካ ነው የሚሆነው አንድ ወንዝ ብቻ የሚያሻገር ፖለቲካ ወይም ደግሞ አዲስ አበባ አምጥቶ የሚያስቀምጥ ፖለቲካ አይደለም ይሄ ነው ሶሉሽኑ የሚሆነው ለዚህ ነው እነዚህ የሙያ ማህበራት የትሬድ ዩኒየን የተማሪ ማህበራት የምኖች እንቅስቃሴ እነዚህ ፓን ኤትኒክ ይሆኑ ብዙ ኤትኒኮችን ብዙ ቋንቋ ተናጋሪዎችን ስለሚያሰባስቡ እንደዛ አይነት እንቅስቃሴዎችና ፓን ኢትዮጵያን ይሆኑ የተቃዋሚ ፓርቲ ወይ የፓርቲ እንቅስቃሴዎች ናቸው ሊበጁ ለኢትዮጵያ ሊበጇት የሚችሉት እንጂ ይሄ የድሮ በሬ ታርሶበት ተበልቶበት የተበላ አቁም ነው ሊያስቀጥል አይችልም ሊያስቀጥልም ስለማይችል ግን በዚህ ሁኔታ አንቀጥል ይሄን ፍርፋሪ መብት ያኛ እኔም ክልል ሊሆንም ከሆነ ወደ ባንቱስታን አይነት ስርዓት እንሄዳለን ደሞ በሌላ አንደጋገር የባልካናይዝ ሊሆነ እንትን ለልክ እንደ ሶማሌ መፋጨት ነው እንጂ የሚሆነው አንደኛው ትልቁ ማህበረሰብ የሚባለው ትላልቆች የሚባሉትም ኦሮሚያም ትግራይም ሆነ አማራ ወይም ሶማሌ የራሱን ክልል መስርቶ በሰላም እዛ አካባቢ ኢስተርን አፍሪካ ውስጥ ይኖራል ማለት አይደለም። ቢኖርም ማኖሮ ኢትዮጵያና ኤርትራ ጦርነት ውስጥ አይገቡም ነበር ማለት ነው። ለ20 አመት አለ ምናምን አመታት በዚህ አይነት 50 አመት በጦርነት እንትን ውስጥ አይገቡም ነበርና ይሄ ሊሆን አይችልም። እና ያ ነው ነው የሚታየኝ። እና ከዚህ እሳቤ ወጠን ወደ ፓን ኢትዮጵያ ወደ ሆነ ፖለቲካ ምናመራበት እርሾውን ነው መሰራት ያለበት በዚህ አጋጣሚ እርሾውን ነው መሰራት ያለበት ታዲያ ይሄ ያለፉት አንድ አመት ተኩል እንደው ሌላ ጊዜ እንኳን አይናችን ካልተከፈተ ያለፉት አንድ አመት ተኩል ክልል ሆኖ እንኳን ክልልን ይዞ በሰላም መኖር እንደማይቻል ወይም ደግሞ ቢያ በራሱ ሶሉሽን እንዳልሆነና የዚህ ሁሉ ምንጭ ሆነው ቤንዚኑ እንዲህ ካንድ ከመኪና ላይ የሚፈስ ሊክ የሚያደርግ ቤንዚን ከላይ ከሰሜን እስከ ደቡብ ያቀጣጠለው ህገ መንግስቱ የብሔር ህገ መንግስት ነው አንድ ቦታ ላይ ክብሪቱ ከተጫረ ቀጥ ብሎ ሁሉንም የሚያቃጥል ነው እና ይሄ ህገ መንግስት ያ ነው ያ ሊክ የሚያደርግ ቤንዚን ነው ብዬ ነው የማስበው እና ከዚህ ሳቤ ነው መውጣት ያለብን እሺ አመሰግናለሁ ጌታና አንተ ጋር ምስኪ የመጨረሻ መውጫው ላይ የሚታየህ ነገር ካለ መደረግ አለበት የምትለው ነገር ካለ እሱ ላይ ደግሞ እንሂድበት እኔ ከፍጹም ትክክል ነው በኢንፕሪንሲፕል ፍጹም የተናገረው በጣም ትክክል ነው ከዚህ ነገር ካልወጣን ያው የዘር አፓርታይድ ፌደራሊዝም ወይ የሰር እንትን ሆኖ የተረፈ ሀገር የለም ተሞከረበት ቦታ ሁሉ ሀገሮች ፈርሰዋል ሌሎች ሀገሮች የተሞከረባቸው አጋጣሚ ሆኖ ብቻ ሀገር ሆኖ ድሮ ይኖሩ ነበር ከዛ በኋላ ነው እንትን ያረው ስለዚህ ሊያዩም ብዙ በሰላም ተለያይተው ሪሌቲቭሊ መኖር ይችላሉ የኛ ግን እንደዛም የሆነው ነገር አይሆን እና ይሄ እንትኑ ምንድነው ይሄ ዘር ፌደራሊዝም እስካለ ድረስ ያው እልቂትና አሁን ያለው ነገር የባሰበት ወደዛ እንትኑ ነው የሚሄደው ዳት ፎር ሹር ስለዚህ ሴን ማይንድ ስንትም ቢሆን ወደ ፍጹም ወዳለው ብንሄድ ጥሩ ነው ግን እኔ በዛ ኦፕቲሚስቲክ አይደለም
ተስፋ እኔ እንደዚህ አይነት ነገር ይሁን የስ ወደዛ ነው መሄድ ያለብን ትክክል ነው ነገር ግን ዱ አይ ኤክስፔክት ኢት አሁን እሱ ነገር እንትን ይሆን ኖ እኔ ሪያሊስት ነኝ ለምን ሁለት ኃይሎች አሉ ጠንካራ ይሄንን የዘር ፌደራሊዝም የሚፈልጉት ሁለቱ ያዋቀሩት ናቸው ኦነግና ህዋት አንደኛው 27 ዓመት ገዛ አሁን ደግሞ የሚቀጥለው ደግሞ ኦነግ ወይ ወሆዴድ የሚባለው አሁን ደግሞ ስልጣን ላይ ያለው ስለዚህ እነሱ በሪሶርሱን በብቻኝነት የሚይዙበት ነው ያገሪቱን አጠቃላይ እንትን ለራሳቸው የሚያርጉበት ነው ትግራይ ላይ እንደነበረው እንትን አሁን ባለተራነን ብለዋል ስለዚህ እኛ ጊዜ ሲደርስ ለምን እንትን እናረጋለን ስለዚህ they have every incentive ይሄንን ነገር ለመቀየር በፍጹም ፈቃደኛ አይደለም በተለይም በትግራይ ሳይድ ደግሞ ሊሁቁም በሙሉ የትግራይ ሊቅ ይሄንን የዘርፍ እንትን ይፈልጋል በፍጹም እኩል ሆነን እንደማንኛውም ኢትዮጵያዊ አንድ ሰው አንድ ድምጽ ሚል ነገር ያሳዩ አይደለም አብዛኛው የህዋት ደጋፊ ነው የዘርፍ ፌደራሊዝም ይደግፋል ስለዚህ ይሄ ከፌደራል ጋር ምናምን የሚያገናኝ አይደለም ይሄ ሴንትራላይዝድ ቨርሰስ ፌደራል የዘር ይሁን አይሁን ነው አይ ቲንክ ስለዚህ እነዚህ ሁለት ኃይሎች ይደግፉታል ሌላው ደግሞ ሆነ ሌላው ቦታ ይሄንን አይደግፍም ወይ በኢትዮጵያዊነት መደራጀት ይፈልጋል ነገር ግን የፖለቲካ ስትራክቸር ውስጥ የሉ እና አሁን ባለው ሁኔታ እንዴት ነው ምንወጣው ያ አይ ቲንክ አማራው ጠንክሮ መውጣት አለበት አማራው በአማራነት ተደራጅቶ የመጀመሪያው እንትኑ ሰርቫይቭ ማድረግ አለበት ከዛ በኋላ ግን ይሄንን ነገር ከተነከረ በኋላ ሌላውን አብሮ አስተባብሮ ይሄ የዘር ፌደራሊዝምን ማይደግፍ ስለሆነ አማራው ሌላውን ይዞ አብሮ ወደዛ ሌሎችን ኮንቪንስ ወደ ማድረግ ወይም ደግሞ አትሊስት እንዲቀበሉ በድርድርም ይሁን በሌላ መንገድ ለማስደር ያን ማድረግ አለበት ለመጀመሪያ ግን ሰርቫይቭ ማድረግ አለበት ኢት ኢሚነንት ትሬት ነው ያለው እየተገደለ ነው አሁን ያለው እየተሳደደ ነው ስለዚህ አማራው ጠንክሮ እንት ማለት አለበት ለዚህ ደግሞ ያማራ ወጣት እንደዝም በየቦታው ብቻውን ከመገደል አሁን የሚያደርገውን እንቅስቃሴ አጠናክሮ መደራጀት አለበት መተባበር አለበት ይሄንን የሚተባበሩትንና የሚያስገድሉትን በየአካባቢው ያሉትን ልክ ማስገባት አለበት ዋጋ መክፈል አለባቸው ሰው እየተቆመ ያስገደለ ወይ እንትን ያደረገ ዝም ብሎ ነገ ተመልሶ ደግሞ ዛካባቢ በሰላም መኖር የለበት ዋጋ አማራም ያስገድል አማራን እንትን የሚያረግ ዋጋ መክፈል አለበት ያንን ማረግ አለበት አማራው መጠናከር አለበት ሌላውም ደውም 50 ብሔረሰብ አለ 50 ክልል እንደማይሆን አውቆ ይሄንን ይተባበራል ይገባዋል hopefully ግን ወደ they have to step to the plate ግን የከፋፈሉ አሁን አባዱላ የሚሰራው እሱ ብዙ ክልል አድርገዋቸዋል የከፋፈሉ እየመጣቸው ስለሆነ ያ የመተባበር ችግር አለ ግን ይሄ አስከሚመጣ ሰው ሁሉ እንትኑ ራሽናሉ ታይቶት ወደዛ ነገር ይመጣል የሚል ግምት የለኝም ይሄንን አውቆ አማራው ራሱን ማጠናከር አለበት ብዬ ነው ማምነው ይሄንን ነው እኔ አመሰግናለሁ እሺ እኔ ማመሰግናለሁ ዶክተር ፍጹም ማለት የምትፈልገው ነገር አለ ይቀርካ አይ ነው ማለት እኔ አሁን ምልሽ በስትራቴጂ ደረጃ ነው ይሄን ያልኩት እንጂ ዛሬ አብይ አህመድ እየጨፈጨፈው ግዴን ለሚያስቀመጣ እንድቀመጥ የሚለውን ነገር ቀደም ብዬም ስላልኩት አልደግመውም እና ማንኛውም ህዝብ አንድ ጭቆና በሚደርስበት ጊዜ ዝም ብሎ ገንፎ ይዞ አይቀመጥም ስለዚህ given no lane resist ያረጋል ሚል ይሄ ሁሉ በደል የሚደርስበት ያማራ ማህበረሰብ ይሄን ያረጋል ሚል ግምት አለኝና ግን ሎንግ ተርም ግን ያ ይሄ ነው መሆን ያለበት ከዚህ ዋናው ስትራቴጂ ይሄ ነው መሆን ያለበት ታክቲካሊ ለዛሬ ግን ኦፍ ኮርስ ማንንም ሰው በጥፊ እየተመታ ገንፎ ይዞ አይቀመጥም ወይም ደግሞ በእንደዚህ አይነት ሆነ subjugation ኖርማል የሚሆንበት አካባቢ ማለትም የማስበው እሺ አመሰግናለሁ በጣም ሁለታችሁንም እኔም አመሰግናለሁ ቴንክ ዩ አድማጭ ተመልካቾቻችን ካቶ ጌታነህ ካሳሁንና ዶክተር ፍጹም አቻሚለ ጋር በወቅታዊ ጉዳዮች ላይ ያደረኩት ቆይታ ይሄንን ይመስል ነበር በሌላ ፕሮግራም ከሌላ እንግዶች ጋር ቆያችኋለሁ ሰላም ሁኑ